ምድር አረንጓዴ አልባሳትን ተጎናጽፋ እንደዚሁም ቢጫ ቀለማትን የተስፋ ቀለማትን የተጎናጸፉ አበቦችን ተላብሳ 2017 ዓመተ ምህረትን እነሆ ተቀብለናል። በድጋሚ በያላችሁበት እንኳን አደረሳችሁ የተወደዳችሁ ተመልካቾቻችን። እንግዲህ በአብዛኛው የሚባል ትልቅ አባባል አለ ሀብቴ። ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረኩላት ብለህ ጠይቅ ይባላል ብዙ ጊዜና በዚህ በ2017 ዓመተ ምህረት ለሀገራቸው ሳይሰስቱ እውቀታቸውን ያላቸውን ጉልበታቸውን በሙሉ የሰጡ ታላላቅ ሰዎችን የምናከብርበት የምናወድስበት ዓመት እንዲሆን እንመኛለሁ። ከዚህ አንጻር ደግሞ በጣም ትልቅ ምኞት ነው። አዎ ከዚህ አንጻር እንዳልሽው በየአመቱ ከአዲሱ አመትም ቀደም ብሎ የአዲስ አመት እቅድ እንዲያነው እንባባላለን። ብዙ ጊዜ ለራሳችን ትርፍ ከመያስገኙ እቅዶች አንጻር ነው አዲሱን አመት መንቃኘው። ነገር ግን አንዳንድ ጊዜ የምንሰራው ያንዳንዱ ስራ ግለሰባዊ ተቀመታ ብቻ ካለው ከመኖርበት ማህበረሰብ ከመኖርባት እና ባለውለታ ከሆነችን ምድር አንጻር ብዙ ማድረግ እየቻልን ነገር ግን ተገደበልን ኖር እንችላለን። አቅሙ በዛው ልክ ግን ኖሮን ማለት ነው። ከዚህ የተነሳ ዛሬ መስከረም አንድ ቀን 2017 አዲሱ አመት ላይ ቆመን አዲስ የሆነ ታሪክ ነገር ግን ደግሞ ረጅም ጊዜ ያሳለፈ ሲነገር እንደወይን ያደረ የሚጣፍጥ ታሪክ ያለው አንድ የኪነ ጥበብ ሰው ይዘን ስንቀርብ ለሀገራችን እኛስ ምን እንሰራ ይሆን ሚል ጥያቄ ባጭሩ በሁላችንም ዘንድ እንዲጫር በመሻት ነው። ስለዚህ ከዚህ አንጻር አንድ የተከበረ እንግዳ ጠርተናል። አዎ በርግጥ የኪነ ጥበብ ባለሙያዎች ያከበሩት እንደዚሁም ሀገር ያከበሩት ትልቅ እንግዳ ነው። ያው በጣም የምትወደውን ሰው ወይም ደግሞ ፈጣሪንም በጣም እንወደለ አንተ ነው የምንለው። ይህ ታላቅ የኪነ ጥበብ ሰው ለቤተሰብ ለኛ ለብዙ ኢትዮጵያውያን ቅርብ ስለሆነ አንተ ያልናወራለን እንጂ በዚህ በመናወራው የሥራ ዘርፍ ብቻ እንኳን 57 አመታትን ሰው ሲፈጥር ባለሙያውን እየፈጠረ ወደ መድረክ ሲያቀርብ የኖረ ነውና ስለማን እንደምናወራ በርግጠኝነት ብዙ ሰው ይገምታል። ፋዘር የሁላችንም አባት ማለት ነው። እንደዚሁም የክብር ዶክተር ተስፋዬ አበበ እንኳን ደህና መጣህ እንኳን አደረሰ ፋዘር። እንኳን ደህና አብረን ደረስ። አሜን። እግዚአብሔር ፈቃድ የደና መድረሳችን ለብስር ትንሽ በጣም በደስታ እሺ። የዚህ ከተጠበቁት በላይ ሆኖ ያገኘሁት የኤንቢሲ ናሽናል ቴሌቪዥን ማዕከል እኔን በዚህ ቦታ ጋብዞ እዚህ ቦታ አድርሶ በዚህ በአዲስ ዘመን ብሩህ ቀን ብሩህ ተስፋ ብሩህ ድል በመንጠብቅበት ቀን ስላገናኘን በጣም ነው ማመሰግነው። ይህ ቀን መስከረም አንድ ቀን 1900 ይቅርታ 2017 ዓመተ ምህረት በደስታ በሰላም በፍቅር የምንቀበልበት የኢትዮጵያ 120 ሚሊዮን ይቅርታ ህዝቦች አንዳንዴ ደስ ያለኝ ነው። ይሄን 100 ሚሊዮን ስጠራ በኢትዮጵያ በታሪክም በህዝብ ብዛትም የበለጸገች ኢትዮጵያ ልጅ ስለሆንኩኝ ነው። እና በዚህ ቀን ስላገናኘን እግዚአብሔር የተመሰገነ ይሁን። ይህ ቀን የብስራት የሰላም የበልጽ በቃ የደስታ የፍቅር ሁሉም ሰው ጠግቦ የሚያድርበት ቀን ሁሉም ሰው በስራ መስክ ላይ ውጤት የሚያመጣበት ቀን በመላው ኢትዮጵያ ከመሃል ሀገር እስከ ዳር ድንበር ነጻነት ሰላም ፍቅር ህብረት አንድነት የሚበሰርበት ደግሞ የሚበሰርበት ዘመን እንዲሆን እንመኛለሁ። አብረን እንጓዛለን እድሜያችን እስከፈቀደ ድረስ አሜን። አመሰግናለሁ። በጣም ደስ ይላል። ተመልካቾች እንግዲህ እንዲረዱ መንፈልገው ይሄን የመሰሉ አንጋፋ ሰው ለምን አንተ ያሉ ይጣራሉ እንዳይሉን ለኛም ለሚዲያ ሰዎች ደግሞ ለአብዛኞቹ ኢትዮጵያውያን በኪነ ጥበብ ቤተሰብ ውስጥ ለታቀፉ ሰዎች የሙያ አባት ስለሆነ አባትነቱ ደግሞ ባንድም በሌላ መንገድ ለኛም ስለደረሰን አባት በባህሪው አንቱ ስለማይባል ፍቅራችንን ለመግለጽ ያህል ቀለል ብለን እንድንጫወት አንተ እንላለን። ጋሽ ተስፋዬ ዘንድሮ 2017 ዓመተ ምህረት ለርሶ ስንተኛ ዓመት ነው? ዋስ አስጠራለሁ ሁለተኛ አንቱ ብለ እንዳጠረ እሺ አንተ ላለፈው ማለት ነው ራሴ አንቱ አልኩኛ አንቱ ታውን ካበሰር ስተህ እኛውን ካበሰርክልን በኋላ አንተ ይርከ አንተ ስንት አመት ነው በዚህ አመት በምን በድሜ ነው በድሜ በድሜ 2
ማነው 19 ድምር እንትኑ ብናገር ይሻላል 86ኛ እንጨርሽ 87ኛ እንጃለሁ ለ93 አመት ነው የሚቀረኝ የኔ ልጅ በየላናገር የቲያትር ሰው ያው ድምጹ ብዙ ጊዜ ወጣት ነው የሚመስለው ያው ከሙያ አንጻር ነው ዳቦይ ቆረስ መጀመሪያ አይዱ ከዛ ፊት ይቀርታ እንታቺ አሁን ስላነሳህት ጉዳይ ነው በስነ ተፈጥሮ እንግዲህ ከድሮ ጀምሮ በአልኮል መጠጥ የተቆጠብኩ ነኝ ከማንኛውም አልኮል መጠጥ የተቆጠብኩ ነኝ ከመጀመሪያው ወይስ በኋላ የተስተካከለ ከስከ 40 አመት እድሜ በመጠኑ ሁለት ቢራ ወይም ሁለት ስኪ ወስድ ነበር ከጓደኞቼ ጋር እነሱ ራሳቸው ሲተቹኝ ባለ ሁለት መጣ ነው የሚሉኝ እነሱ ሲከኩት እኔ ደግሞ ፈጭላቸው ነበር እና እግዚአብሔር ይመስገን በዛ ላይ ሲጋራ አላጨስም ተረዱኝ ሲጋራ አላጨስም ጫት አልቅምም ከሌላም ሱስ ነፃ ሆኜ ነው የኖርኩት ቤተሰቤም በዚህ በኩል የተቆጣው ስለሆነ እንደዛ ሆኜ ስለኖርኩ አሁን ድረስ እንደዛ ነኝ ወደፊት ምክንያት እስከሰጠኝ እድሜ ድረስ እንደዛ ነኝ ቀጣለ አቋም ያለህስ ስፖርት አለበት አመሰግናለሁ እግዚአብሔር ተመሰገነኝ አሜን ስፖርትም ይጨመርበታል እዚሁ ላይ አዎ አዎ ልክ ነሽ ጧት ጧት ስፖርት አለ ፑሽ አፕ አለ አሁን ትንሽ አቅሙ እንትን ይያል ሲመጣ እሱ ተቀነሰ እንጂ ሁልጊዜ ፑሽ አፕ ሰራለሁ ጧት ጧት በግሬ ራመዳለሁ ከቤቴ አብነት ቀበሌ 26 የሚባል ነበር እዛ ነው ቤቴ ከዛ ጀምሮ እስከ አብነት ታክሲ እስከሚይዝበት ድረስ በግሬ ነው የሚሄደው ያንንም በግሬ ሄዳለሁ አሁንም በግሬ ሄዳለሁ እግዚአብሔር ይክበር ይመስገን አሁን አንዳንድ ጊዜ በመኪና ሄዳለሁ ገፋ ሲል መንገዱ እንጂ እንደዚህ ነው ያለው ስለዚህ ሰውነቴ ተፈጥሮ ተጓዳይ ነገሮች የኮሌስትሮል ግፊት እንደዚህ የሉም ማለት ነው የሉም ባለቤቴ ደግሞ ተጠንቅቃ ነው ወይዘሮ ኢትዮጵያ ታደሰ ተጠንቅቃ ነው የምትሰራልኝ እና ንጻነት ተስፋዬ ነው ኢትዮጵያ ተስፋዬ ናት ተጠንቅቃ ነው እውነት ለመናገር የምትሰራልኝ እና ቅባት ምናምን ያልበዛበት ነገር ነው አትክልት ወዳለሁ ስን ወዳለሁ እርጎ ወተት ጠጣለሁ ቡና ወዳለሁ ወዘተ እንደዚህ አይነት ነገር ላይ ነው ማዘወትረው ይሄ ያበሻ ምግብ ማለት ነው የኢትዮጵያውያን ምግብ እዛ ላይ ነው ማተኩረው አመሰግናለሁ ደስ ይላል በጣም 87 አመት ላይ እንደዚህ አይነት አቋም ይዞ መቀጠል እስካሁን ድረስ ተማሪዎችን ያስተማሩ መቀጠል በዚህ ብቃት መቀጠል ቀላል አይደለም ጥሩ ልምድ ነው ያካፈልከን ፋዘር አመሰግናለሁ በእናንተ አደራችሁ ይሄ የኪነጥበብ ሰውንትል ጋዜጠኞች ላይ ምኳል ጋዜጠኛም እንደዚህ ነው ጠንካራው ብዙ ጋዜጠኞች አሉ ከእናንተ ጀምሮ እና ቀጥሉበት ነው ምለው አወርሳለሁ እሺ በጣም ጥሩ ነው ባል ስለሆነ ለባል ማክበሪያና ለፕሮግራማችን ማደመቂያ ዳቦን ቆርሳለን እስከዛ እናንተ ወጋችሁን ቀጥሉ ጥሩ ፋዘር የሚለው መጠሪያ አንድ ጊዜ እኔ የሆነ መድረክ እየመረው ማረጋጋጫ ካንተ ፈለኩና ፋዘር ልክ ነው በየጠየቅኩኝ እና እንዴት ፋዘር ትላለሽ መድረክ ላይ ምን ማለቷ ነው የክብር ስም አለ አይደለም እንዴ የሚሉ ኮሜንቶች አየሁና ፋዘር የሚለው ሲያበይ መጀመሪያ ያወጣልን ታስተውሷል መጀመሪያ በዚህ ስም ድራግሞ እየጠራኝ የነበረው ቴዎድሮስ ተስፋይ ነው አርቲስት ቴዎድሮስ ተስፋይ ልጅ ከዛ በዚህ በኔ ክበብ ውስጥ የሚመረቁት በሙሉ ይሄን ስም ይዘው ፋዘር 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 ይያሉ አሁን እኮ ጋዜጠኛም ሁሉ ፋዘር ነው ይላል አሁን እናንተ እንኳን ጊዜ ያሳያችሁ ያጠሩኝ አንድ ጊዜ ምን ሆነ መሰላችሁ አው ኢትዮጵያ ሆቴል ነው አንድ ስብሰባ ላይ ተጋብዤ ሄጄ ኢትዮጵያ ሆቴል አደረሱ ጥቆይ ጥብዬ ስብሰባ ካፈልሁ እንደው እንዳጋጣሚ እንደፊል ለፊት ነበርኩ ፕሬዚደሙ ላይ ደግሞ አናጋሪ አወያይ ነበረ መድረክ ሰጥቶኝ ተነጋገርኩና ሲጨርስ ከኔ ጀርባ ያለው በሳቸው ላይ ተጨማሪ አለ ብድግ አለና አሁን አቶ ፋዘር እንዳሉት አይልም ስም ነው የመሰለው ሞተ በሳቀ ነው ሁሉ ጊዜ የሚሰማው እሱን ነው አቶ ፋዘር ስሜ እየተረሳ ነው እኛ ሜቱ አቀርባለሁ በሆነ እናመሰግናለን ፋዘር እንግዲህ ስለመጣ በጣም ደስ ብሎናል በድሜ በጤና ቆይቶ 2017 ዓመተ ምህረት አብረን እንድናከብር ደግሞ ፈጣሪ ስለፈቀደልን እናመሰግናለን አሁን ከፊት ለፊት ያለውን ዳቦ ለኢትዮጵያውያን በሙሉ መልካም ምኞት በመመኘት ትቆርስልናል ማለት ነው እሺ አቋራሽ ፈልጋለሁ እዚህ ጋ ያው አለን እኛ እናጭባለን እሺ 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 ያው ይቅርታ እንግዲህ በግዛር ፊት ጸሎት አድርጎ መቆረስ ጥሩ ነው እንግዲህ በእግዚአብሔር ፊት
ጸሎት አድርጎ ለዚያ በቀን አምላክ ማመስገን መብት አይደለም ግዴታ። ስለዚህ እግዚአብሔርን እናመሰግናለን። እሺ መቆም ስለማልችል ይቅር። ምንም ችግር የለም። ይህ ዘመን የደስታ ዘመን፣ የውጤት ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ የስራ ዘመን፣ ለውጤት ለፍሬ የምንበቃበት ዘመን እንድታደርግልን እንማጸናለን። አሜን። ይህንን መሰረት አድርገን ሁላችንም በያለንበት ቦታ በቤታችንም ከሀገር ውጭም ያለነው አንተን እናመሰግናለን። አንተን አክብረን ጸሊቅ እንቆርሳለን። እኛ መዚ እንቆርሳለን። አሁን እንቆርስ ነው። አሜን። እግዚአብሔር ይክበር ይመስገን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አሜን አሜን። እንደገና ከዚህ በመስቀል ክብር መስቀል ኃይልና መስቀል ጸለና መስቀል ቤዛነ መስቀል መድኃኒተ ነፍስነ አይሁድ ክህዱ ንስሐ አመነ ወይላመን በኃይለ መስቀሉ ድህን አሜን አሜን። እግዚአብሔር እናመሰግናለን። ቀሪውን ደግሞ እኛ እንጨርሰዋለን። እሺ እሺ። ቁርጠኛ ከሆንክ እንደንደና ከንዴ ተደየን። እኔ አንተን ሳይ ፋዘር ሁልጊዜ በተደጋጋሚ አውርተኸዋል፣ ተናግረኸዋል በብዙ ሚዲያዎች ላይ። ግን አንድ ቲያትር ትዝ ይለኛል። 1948 ዓመተ ምህረት ዳዊትና ኦሪዮን የተሰኘ ቲያትር መድረክ ላይ እየሰራህ ንጉሠ ነገሥቱ አጼ ኃይለ ሥላሴ ይህንን ቲያትር እያዩ ነበረ። እንዴት ነበረ? በተለይ ንጉሠ ነገሥቱ አንተንና መሰሎችህን መድረክ ላይ ሲያዩ ምን ተሰማል? የቆየ ትዝታ ነው። እንግዲህ አመሰግናለሁ ስላስታወስከኝ። ጊዜው 1948 ዓመተ ምህረት በያኔው ቀዳማዊ ኃይለ ሥላሴ ቲያትር፣ በአሁኑ ብሔራዊ ቲያትር ነው። ቲያትር ቤቱ መመረቂያ ቀኑ ነው። ህዳር 3 ቀን ይመስለኛል ባልሳሳት በኢትዮጵያ አቆጣጠር። እና የሚቀርበው ደግሞ ለመመረቂያ ዳዊትና ኦሪዮን የሚለው ቲያትር ነው። የመድረክ ገጹ ፍጹም የሆነ የንጉሥ ዳዊት ቤተ መንግስት ነው። የተሰራው ምሰሶ፣ የተሰራው መጋረጃ፣ የተሰራው እንዴት ምንጣፉ ምኑ እንዴት ብዬ ልገራቸው፣ በጣም ግሩም ነበረ። በዛ ውስጥ ደግሞ የሚሰሩት በተለይ አርቲስት የምንላቸው በዚያን ጊዜ እኛ እንኳን ገና አማተር ነን ያኔ፣ ጋሻ ውላቸው ደጀኔ፣ ንጋሽ ተስፋዬ ሳህሉ አሁን በህይወት የሉም፣ ጌታቸው ደባልቄ በህይወት የለም። ባጭሩ ከሴቶች ደግሞ እንደነ ቲያስካላ መንሸዋ በህይወት የሉም፣ አስናቀች ወርቁ ትልቁ አርቲስት አሁን በህይወት የለችም። እነኝና ከነኝህ መሰል የሆኑት ውስጥ ነው እኛ ገብተን እዛ ውስጥ ከእነሱ እኩል ሆነን የሰራ ነው። እግዚአብሔር ይመስገን። እኔ ዳዊትና ኦሮን ስራ ላይ ሴናተር ሆኜ ነበር የምሰራው። እዚህ ጋር ጺም አለ። እድሜ 21 ነው ይታያችሁ። ሜካፕ ዲዛይነር ከአውሮፓ ከዛ ነው የመጣችው ከኦስትሪያ። ኮስቲም ዲዛይነሩም ከዛ ነው የመጣው። ዳይሬክተሩ የሜካፕ የላይት የምኑ ሁሉም አብዛኛዎቹ ፈረንጆች ናቸው። ለእኔ ደግሞ ያ ዩኒቨርሲቲ ነው ምለው። ፍራንዜል ቤከር ነው መሪው ዳይሬክተር። እሱ ደግሞ ዩኒቨርሲቲ መምህሬ ነው። እዛ ቤት 4 ዓመት ስኖር ያን ጊዜ ነው የቀሰምኩት። ለመስማት ፍጠን፣ ለማየት ፍጠን የምለውን መፈክር ያኔ ነው የተማርኩት። እሱ የሚሰራውን ስራ እያየሁ በህሊና ሰሌዳ እያያዝኩ ነው። በኋላ የቲያትር ዳይሬክተር ወዘተ አዘጋጅ ምንም ምንም የሆንኩትና ያዘው ሆኖ ይቅርታ ተመልካች አድማጭ እስቲ ቆንጆ ዳቦም ቆንጆ ነው። እኔ ነኝ የጋገርኩት ነው። እሺ እንግዲህ ጥያቄ አለኛ። ጠላ ውስጥ ልጅሽ ነው ጉድ ይፈላል ይመጣል ትንሽ ቆይቶ። እሺ ከዛን ጊዜ ወዲህ እኔ የመድረክ ስራዎች ወደታች አደጉ ነው ምለው። ያንን እያየሁ የስራ ኪነ ጥበቦች የመድረክ ኪነ ጥበቦች የነገሱበት ዘመን ነው። ኦርኬስትራው አለ፣ መድረኩ ፊት ጉርጓር አለ፣ እዛ ውስጥ ነው ኦርኬስትራው የተቀመጠው። እነሱ ናቸው እኛን የሚመሩ። ልክ እንደ ፊልም ባክግራውንድ እንደሚሰራ ሙዚቃ ማለት ነው። ኮንዳክት እየተደረገ ነው። ፍራንስ ዘቤከር ራሱ ያዘጋጀው ነው። ራሱ እነሱን ኮንዳክት እያደረገ
ቲያትሩንም እየተቆጣጠረ ነበር የሚያስ ሳውንድ ትራኩን ነው እንደ ላይቭ የሚጫወተው ባንዱ አው የቲያትር ማጀቢያ ሙዚቃ አው ሲንቆጣይ ቆጣር ደስት ብቻ የዳዊትና ኦሪዮን ስራዎች ያን ጊዜ ይሄ ባጭሩ አስናቀች ወርቁ እዛ ላይ ለንጉስ ዳዊት መታሳየው ትሪት አለ ለነሱ ወይን ምናምን ያን ጊዜ የነበረው እኮ ነው አሁንም ያለው ይሄ ለመሳፍንት ለመኳንንት የሚቀርበው እና ወይን እየተጣ ምን እየተባለ ሲሰራ እሷ እጇን እንዲህ ያደርገች ወደዋለ ኦሪየንታል ዳንስ የሚሉት የአረቦች ዳንስ እንዶች የሚጠቀሙበታል ጸጉሯ ወደታች ወርዶ መሬቱን እንደዚህ እየነካ ነው የጠረገ መሬቱ ኦሪየንታል ዳንስ ትጫወታለች የሚያጅቧት ደግሞ ሌሎች አሉ እንዲህ እየተደረገ የሚሰራበት ስራ ነው ከዛ ቀጥሎ ሴናተር ወኝ የምሰራበት ውስጥ ደግሞ ንጉስ ዳዊት ተቀምጦ እኛን እየመራ እሱን እዛው በገሮም አርገን የተጫወት ነው ማንንም ማንንም ማያቅ በሜካፕ በሙሉ ተለውጣል አሁን እኔ ቲያትር ቤት ታውታላችሁ በሜካፕ ተሰራው አለ እዛ በጣም ግሩም ይሆነ አዎ ፎቶዎቹ ሲዟው ማይታናቸው ንጉሰ ነገስቱ ግን ምን አሉ እና ለመጻበት ማጆ ለሰለ እና ያን ጨረስን ሳቸው ማደነቁና እኛን ባስተኳይ ውጭ ወጣችሁ ግራና ቀኝ ሲሚሚ ከሎጅ ምርዱበት ጋር ተጠብቁ ተባለ ወረድና ዛቆም ከውስጥ ወጡ ሳቸው ዛቆም እኛ ግራና ቀኝ ቆመናል ሁላችንም እጅነሳንና ቀናስነል ሐሳብ መስጠት ጀመሩ አንተ ጸጉር ተንጋዷል ይላሉ አንዳንዶችም እየጠሩ አንቺ ደሞ ፊትሽ ላይ ያለው ዱቄት ያኔ ሜካፕ የሚባል ስሙም የለም ምን ነበር በጣም አብዝተሽዋል ሜካፕ ነው ዱቄት ጃን ሆይ ናቸው ይሄን የሚሉት አጻሪ ስለሰ እሺ አንቺ ንግግርሽ አይሰማም ያንተ ድምጽ ጥሩ ነው አይሰማም እንደ ያን ነገር አለ አይደል ልክ እንደ አንድ ገምጋሚ አርገው ነግረው ነገ ቤተ መንግስት መሳ ተጋብዛቸዋል ብለው ነው ሄዱ በኋላ ሲሰማ ጃን ሆይ በእንትን ነው አለ ከዛ ቁጭ ብሎ የሚያዩት ወደ መድረክ በጦር ሜዳ መነጽር ንያዩ መርፌ እንኳን ታይበታል እኮ በጣም ገረመን በኋላ ሳቀን ብዙዎች በማግስቱ ሄድን ልቀጥረው አዎ ሰምቼ አላውቅም ቲያትር መድረክ ላይ ሆኖ በአጉዲ መነጽር ይመለከቱ ነበር አዎ እሳቸው ሎጅ አለ ብሔር ቲያትርን አስቡ ሳሉት አዎ ከፊት ለፊቱ እሳቸው መቀመጫ አለ መድረኩ እንደዚህ እንደዚህ ትይዩ ነው የሚታይ አዎ ዘላይ ማለት እና አይነጋ የለም ነጋ በማግስቱ ያው ከቀረማር ሳይል ስላሴ ቲያትር መኪና አውቶቡስ ተዘጋጅቶልን ሄድ ቤተ መንግስታቸው የላኛው አዲስ አበባ ሆነ አዲስ አበባ ዩኒቨርሲቲ እሱ ያን ጊዜ ዩኒቨርሲቲው ቤተ መንግስቱ እዛ ገባን የሉል መኮንን አዳራሽ የሚባል አለ ጎኑ እዛ ውስጥ ነው ተዘጋጅቶ ይጠበቀን መስተንግሮ ሳቸው መጡ ዙፋናቸው ላይ ቁጭ አሉ እጅ የነሳን ግባ ተቀመጠን መስተንግዶ ቀረበ በእውነቱ በጥሩ ሁኔታ ውሃ ምን ጠጣ ውሃ ጠጣን ጠጅ የሚጠጣው ጠጅ ጠጣ ቤተ መንግስት ጠጅ ምረቃችን እየዋጥን እዛ ቦታ ላይ ውሃ ጠጣን ልንወጣ ስንል አንድ ትልልቅ ፖስታ ለሁላችን ተሰጠ ኪሳችን ውስጥ አደረገን የቀረውንም ምግብ ለመብላት ቸኮል ከዛ ለመውጣት አመስግነን ባላፊያችን ምስጋና ተሰጥቶ ከዛ ወጣንና አውቶቡስ ላይ ግቡ ሲባል እኔና አንድ ጓደኛ ያለ ጌታው መስፍን አብረን መጀመሪያ ተቀጠረን ሁለታችንም ሊሴ ፍራንኮ ኢትዮጵያ አብረን ነበር የተማርነው አፍንጮ በር በዚህ በኩል መግቢያ መውጫ አለ ብለን ጠይቀን አዎ በአፍንጮ በር በኩል በዚህ ሂዶ ተባል ሾርከን ጠፍሰን ወጣን በዛ ውጭወተን እንዲስቅ እንዲቀደው 50 ድፍንም 50 ብር አሁን 5000 ብር በሉት አንዴ ብቻ ከዛም በላይ ያኔ እኮ አንድ ክትፎ 75 ሳንቲም እኮ ሲታን ጆሮ ይስማ እና ከሽልንግ አነስ ያለች ንጹህ ወርቅ የታተመች ወርቅ በቃ ውስጡ አለ ተነጋገር ከሱ ጋር ልጅነት አለ እንሽጠውና እንደንስበት ማታ ልጃቸው ይስፍ ሩጣ ሄድን ከዛ ሮጠን አቡነ ጴጥሮስ በታች እንትን ደረሰን ተክሉ አሁንም አለ ተክሉ ደስታ ወርቅ ቤት እዛ አነጋገርናቸው አዩ ምን አሉ ኬት ነው መረመሩን ከቤተ መንግስት ነው እንደዚህ ተጠጥረው ነበር ሳመናቸው
ሸጥ ነው አይሸጡ ሸጥ በነጻ ማለት ይችላል ስንት ብር እንጃ ወደ 2000 ብር ነው 3000 ብር እንደዚህ ይሸጥ እንዴ ባለ ሀብቶ ናችሁ ማለት ነው እኮ ያ ማለት እኮ በሚሊየን የሚቆጠር ገንዘብ እኮ አሁን ቢመነዘር ጥቃ ወርቅ ነው ጽው ወርቅ ነው እንዴት ይምሽ እንዴት ይምሽ የኮካኮላ ዘነ መንደንስ በልጃችሁ ይሰፈር ገባን ወዝሮ አሰግደች አላመረው ዳንስ ቤት አሁን አለሁን ታዋቂ ነው ግን ይሳችሁ በጣም ጃፋር ነሜሪ እዛ ነበር የሚደንሱት እየመጡ ይመጡ ነበር ከተኛ ገባንና ቀለጥ ነው ድሮ ማናዘውን ቢራዘን ቢው ቁጭ አለ እዛ ደግሞ ያን ጊዜ የሚደንሱት አየር ኃይል በተለይ ባህር ኃይል ባህር ኃይል በጣም ደናሾች እንዴት ጎበዞች አሉ ዘ ዩኒፎርም የለበሱ በጣም የሚያምሩ እና ክብር ዘበኛ ጭመኮኖች ሁሉ አሉ የፖሊስ መኮንኖች እና ጭመኮኖች ህብረታቸው አንድነታቸው ፍቅራቸው ራሱ ይገርማል አብሮ በተሰበሰጠው ቁጭ ብሎ ነበር የሚደንሱት የሚጫወቱት ያን ዳንስ እኛ ስንገባ በቃ ሁሉ ገለል ይላል ያን ጊዜ ቻቻ ማሪንጌ ና ቡጊ ገና መምጣቱ ነው በተለይ ቡጊ ራስ ለምን ደው ገለል የሚሉት በዳንስ እኛ ለማየት አሃ አርቲስቶች ስለሆናችሁ ያ በልጽገንበታል በዛ አድገንበታል በደንብ እየደነስ መሳይተን እንክበር ስንል ተከፍሯል ምንም ሳንከፍል ከዛ ቤት ወጥተን ሄድን ወደ ቤታችን ሄድን ባጭሩ በሁለተኛው ቀን የተሰጠን 3 ቀን ነበር ረፍት ቀደማል ስላሴ ቲያትር ሄደን ገባን ተቀላቀልን ከአክተሮቹ ጋር ያሻውራቸው ነው እንዲያውጡ ንጉሰ ነገስቴ ሰጡኝ ወርቅ እያለ እንዲ ሲል እኛ ለምን አንበሽቅም መሸጣችን ቆጭን እንዲያን ዘመን እንግዲህ ይሄ ነው እዛ ቤት ታየው ቲያትር የኔ ህይወት ከዛ በኋላ ብዙ ቲያትር ነው ያሰራሁት እዛ ከዛ በኋላም ብዙ ቲያትሮች አሉ አዎ የዳዊትና ኦሪዮን ከዛ በባስከተል የተለያዩ ቲያትሮች ከዛ ደግሞ ተለያዩ ስነ ስቅለት ተባለ እዛው ኢየሩሳሌም የተሰራ ነው የሚመስለው ኢየሱስ ክርስቶስ ነው የሰራው ነጋ ይዘለቀ ነው በጣም ግሩም የሆነ ተዋናይ ነው ከዛ ቀጥሎ አኒባል የአቶ ከበደ ሚካኤል ድርሰት ነው ከዛ ቀጥሎ የብላታ ግርማቸው ተክለ ሐዋርያት ኢትዮድሮስ ኢትዮጵያ ኢትዮድሮስ ነው ሰራ ኢትዮድሮስ ላይም አንድ አርበኛ ሆኜ የሰራሁት ከበረሃ ሽፍቶች የኔን እንትኖች ጭፍሮች ይዤ እገባለሁ ኢትዮድሮስ አንተ ማን ባቋቋመ ሁሉ ጎበዝ ተመስላለህ ይለኛል አሁን ጎበዝ ነበርኩ በረሃ ሄደ መልኩ ዝናህን ሰምቼ ልከተል መጣሁ ምን ያህል ጦር አለ 300 እጀነስቺ ፍተራሪ ገብርኤል አስገባው ተባለ አስገባን ተቀላቀል እንዴ ያኔ ደግሞ ቦዲ ቢልደር ከቁመቴ ከመኔ ጋር ቅርጽ ሁሉ ያማረ ነበር አሁን እንደዛው ነው አይደል የተማርክበት የተማርክበት ትምህርት ቤትም በጣም ስታይልሽ ለመሆን ያግዛሃል በጣም ሊሴን የተማርከው አይደለ? ሊሴ ነው ሀሁ ቢየም በትወና ያሰለጠንኩት ሊሴ ነው። ህጻናት በመዋለ ህጻናት እንት ፈረንሳይኛ እንዴት ነህ? ያን ጊዜ በጣም ግሩም ነኝ። አሁን ግን ያውም ብለህ እኔ ጠየቅኩ ለምንድን ነው? ምናልባት በዚህ ኪነ ጥበብ ውስጥ በጣም ጠልቀህ የገባኸው ከተማርክበት ካደክበት የፈረንሳዮች ደግሞ የሚታወቁበት ጥበብ ነው። እና እዛ የወሰድከው ነገር አለ ይሆን? ምክንያቱም ቤተሰቦች ደግሞ በጭራሽ ወደዚህ ሙያ እንድትገባ አይገፋፉም የሉም ነበር እዚህ ውስጥና አዎ ወደዛ ልትረክልሽ ባጭሩ ልግለጽ ይሄን ወላጅ አባቴና ወላጅ እናቴ ፈረንሳይ ተማሪዎች ናቸው ይሄ ያን ጊዜ ፊውዳል ገዢ መደቦች ምን ይላቸው ነው ዘመዶቼ ግን ይቅርታውን በህይወት ያላችሁ አባቴ ያን ጊዜ እኔ እዛ ቲያትር ቤት ስቀጠር የከፍተኛ ፍርድ ቤት ዳኛ ናቸው እናቴ ቤት እመቤት ግን የፈረንሳይ ተማሪ እኔንም ባንዳንድ ነገር ትረዳኝ ነበረ በተለይ በቤት በቤተሰብ በአባቷ ቤት ግዕዝ ተምራለች እና ግዕዝን አቀላጥፊ እንድችል ያደረገች አንዷ እናቴ ነች ወይዘሮ አጸደ ገዝሙ ባትሮሪም አመሰግንሻለሁ እንዲሁም ጎበዝ ገጣሚ ነበረች እና ሊሴ ያለው መዝሙር በጣም ጎበዝ ነበር ነበርና አንድ መዝሙር በፍጹም አድገባኝ በፈረንሳይኛ አስማሬ ቢልቢል ተናደዋል በቃ ፊቱ ቀይ ሆነ
እና አልገባኝ ስለላ በጥፊና ጮልኝ የኔ በኋላ የመዝሙር ደራሲ ሊሆን ግድ የለም አልኩ። መዝሙር ልበለው? አህ ይቻላል። ፍሬረ ጃክ ፍሬረ ጃክ ዶርሜቡ ዶርሜቡ ሶለለ ማቲኔ ዲንዳንዶ ዲንዳንዶ ወንድሜ ጃክ ያለም ከተባው ወንድሜ ያቆብ እየተባለ ነው እንደሚዘመረው። እና አስካውን ለት ይቆጨኛል ያቺ ጥፊ እዚህ ዘመረውን ትዝለኛል። ይሄን ሁሉ ግጥምና ዜማ ጻፈች ከተ ወደ 1953 አካባቢ ለመልስህ እስኪ ፖሊስ ኦርኬስትራን የተቀላቀልከው በዛ ጊዜ መስለኛል። አዎ በተለይ በተለይ አሁን ላነሳው ይፈልኩት ከብዙነሽና ከጥላሁን የሚበልጥ ድምጻዊ ብታመጣ 150 ብር ከደሞዝ ይጨመራል ተብሎ ነበር የተባለው እነት ነው? አዎ ለቀጠር ዛህጄ ግርዘበኛ ማስተዋቂያ ክፍል ጋዜጠኛ ነበርኩ። እሺ የጀነራል መንግስቱ ነው ልዩ ጋዜጠኛ ሻምበል 11 ድፍረስ ነው አለቃይ ባጭሩ። እዛውኛ ነው ዘካዴት ፖሊሶች ነበሩና አረዛስ ይፈልጋሉ ደራሲ ዛሂድ ይዘውኝ ሄዱ። የሙዚቃ ክፍሉ ኃላፊዎች አሉ። ሻምበል ወርቅነ ዘለቀ መተዋረቀ ትገኝ ደምሴ በኋላ ኮሎኔል ሆኖ በጀብዱ ኤርትራ መጽዋ ላይ ነው የሞተው። ከነሱ ጋር አወራን ቅልጥፈናዬን ስራዬን ምንን። እኔ ብሔራዊ ቲያትር ወይም ቀደማር ቲያትር በደንብ ነው ራሴን ያሰለጠንኩት። እዛ ፒያኖ መጫወት ይችላለሁ ክራር መጫወት ይችላለሁ እዛ በራሴ ጥረት ነገርኳቸው። ብዙ ነገር ሲነግራቸው እንቀጥራለን በርሰትና ዝግጅት ኃላፊነት የሚቀጥሩ ግን አለቃችን ናቸው አለቃ ማናቸው ጀናጽ ገድቡ ነገ ጧት እሳቸው ጋር እንሄዳለን ጧት እንድትቀር እንድትመጣ ሄልኩኝ። ጧት ይዘውኝ ሄዱ እሳቸው ጋር ገባን። እጀነሳውን አቆምኩ። እሱ ነው አሉ አስቀድሞ ተነግሯቸዋል። አዎ ጺማቸውን እዚህ ጋር እንዲያርጉ ነው እዚህ እና እዚህ በጣም ትንጺም ነበራቸው ኮፍታና መኮንን ናቸው። በነገራችን ላይ የኮርፌ ፈጥኖ ደራሽ ግቢን የሙዚቃ አካዳሚ ያደረጉት እሳቸው ናቸው። የፖሊስ ሲምፎኒ ኦርኬስትራ በአፍሪካም በኢትዮጵያም አንቱ የተባለ የነ ሞዛርት የነ ቤተቨን የነ ሃይድንን ሙዚቃ የሚሰራ 55 ሙዚቀኞች ነበሩ። ማርሽ ባንዱም እንደዛ ነው ኦርኬስትራም እንደዛ ነው። የፈረንጂ መምህራኖች ናቸው የተቀጠሩላቸው። እና ቀጭን ትዛዝ ነው የሰጡኝ ጀነራል ጽጌድቦ እንቀጥራለን አሉ። ግን ጥላሁን ገሰሰን የሚበልጥ እስቲ ጊዜ ያሳያችሁ ጥላሁን ገሰሰን የሚበልጥ ወይም የሚመሳሰል ብዙነሽ በቀለ የምትበልጥ ወይም የምትመሳሰል ዘፋኝ ስካንዶር ካመጣ 150 ብር ደሞዝ ይከፈልሃል። ጥላሁንና ብዙነሽ አንዴት ነበሩ? ክብር ዘበኛ ናቸው። ገና እሱም ገና ማደጉ ነው። አዎ ወደ 3 አመቱ ነው ዘነ ጥላሁን ገሰሰ የነገሰበት ዘመን ነው። እሺ ብለን ትእዛዝ ተቀብለን ወጣን። እንግዲህ አሰሳ ተጀመረ። ወደድም ጥላንም ፍለጋ ተጀመረ። እንደምን እኔም ይፈልገኛል ሙዚቃ ክፍሉ እኔንም ለማስቀጠር ሙዚቃ ክፍሉንም ለማሳደግ ስንል አሁን አፈሳ ጀመረ። ባሩ ነው ቤቱ ቻፈሳ መስፍን ኃይሌ ነበር እዛ ተቀጥሮ ያለው። እሱንም አምጡልኝ ብለው ድምፁን አንድ ሰርግ ቤት አይተውስ ነው አሳፍሰው ቢሮቸው ድረስ ሄዶ ትዝታ በጣም ጎበዝ ነው መስፍን ኃይሌ በትዝታ አዎ በጣም ዝፈን ብለው ትዝታ ሲለቅላቸው ካንዱ ላይ ኮከብ አምጡ ብለው ያስገነጥሉና እዚህ ላይ ምክትል መቶ አለቃ አርግ ያለው ከሆነ በኋላ የተማቴድም ወቀጠሩ ፖሊስ ታሪክ መጀመሪያ እንደዛ ይገባሱ። እና ምንም የለውም ሌላ ኦርኬስትራ ብቻ ነበር ያለው። ስንል እኔ አፈሳ ላይ ያለው ዘፋኝ ማለትም ያፍሱት ዘፋኝ ነው ተወዛዎች። እሺ ባሩ ነው ቤቱ ፍላጎት አልነበራቸው ማለት ነው አብዛኞቹ የሚታፈሱ ሰዎች። ለምን በፖሊስ ይፈራል ያን ጊዜ ደረሰ ፖሊስ እኮ በጣም ነው ይፈራል። ስለዚህ በየቲያትር ቤቱ ነው አፈሳው የሚካሄደው በተለያዩ በየዳንስ ቤቱ ናይት ክለብ ግጃቹ የሰፈር አሜሪካን ግቢ ወዘተ መርካቶ። አሁን ተወዛዋዦች ዞረን በፓትሮል መኪና ስንፈልግ ማታ ጎበዝ ሴት ተወዛዋዦች አገኘን።
የገባንስና ይደንሳሉ። ትፈልጋለሽ ለታር ስትወጣ መኪና ሳት ታነጋግሯት? አዎ ስትወጣ መኪና ምን አትፈጨነ ምን አመዘ ዝምበል አፍኛ ሰርፍ ያስበረገጉ እንትናሉ ይሄን ወሰልና ኮርፌ አረጋጋናቸው። በጥበቡ ባለቤት ሆናችሁ ከዚህ ቁሻሻ ስራ ወጣችሁ የሚለው ነገር ሁሉ በደንብ እርግጠኛ ነው ደግሞ ህክምና በነጻ ነው ይሄን ሁሉ እየተነገራቸው ተቀጠሩ ገቡ። እስ ዘፋኝ አሁን ቁጣታሽ ደረሰ ለሙዚቃ ውድድር እኮ ነው ከወት ከሲቪሎች ጋራ ፖሊስ ጦር ሰራዊት ክብር ዘበኛ አብሮ ሊወዳደር ለዛ ነው የተፈለገው። አሁን ይሄ ሁሉ ግርግር እንዴት እናርክ ሲባል እንቁጣጣሽ መዘፈን ነው። አሁን ትዛለችኝ ዘሪቱ ጌታ ነው አገር ፍቅር ያለች አውቃታለሁ እዛ ነበር ይችላል ግዜ ቢሰን ስፈልግ ድጃቹ ቢሰፈር ወደ ውስጥ ገብቶ ነው ማታ ነው ነጭ ሱፍ ለብሼ ያለው ግዜ ያሳያችሁ ሱፍ ለብሼ ማዶ እንደ ቢቷን ያየው ሲሄድ ጭቃ ውስጥ ጥልቅ አልኩ የተቦካች ጭቃ ውስጥ ወይ ሰው ሲንጫጫ እሷም ወጣች። አንቺ ነሽ የምትፈልጊው ምናምን አሏ። እዛ ጋር ፍቅር ደግሞ ታቅኛለች እሪ ያለች ልብሴም ከዚህ በታች ታጥበና ቦትስ መሰለ በቃ ቀይ ቦትስ ትፈልጊያለሽ እንደዚህ እንደዚህ እንደዚህ። ከዛ ደግሞ ለስላበሯቸው ነው ከሀገር ፍቅር በቅናሽ አሁን ተቀነሰ ነበር ደስታውን አልችልም ማለች ወደ ለበሰች ወጣች መኪና ላይ ሷኒ ሚዘን ኮርፌ ወሰደና ቀላቀልናት። ይህን ስንል የባል የብሔረሰብ ጨዋታ ዘፋኞች አንድ ወላይትኛ ዘፋኝ ብቻ ነው እዛ ቤት ያለው ኦሮምኛ ዘፋኝም አንድ አለጋው ሻወርገጥ የሚባል ሻለቃ አለጋው ሻወርገጥ ይባላል እሱ አለ። ሌላስ ፈልግ ክብር ዘበኛ ማቀው አንድ ልጅ አለ ታየ ተሰማ ይባላል እሱን አመጣን አደንዘን አመጣን ወታደር ነበር ሲቪል አድርገን ከተት ነው ይኦ ያሸጊቱ ያሸጊቱ ያለም ጫውት ወቶ ወግጂን ገሌ ነንጂቢቱ እሱንም ጫውት እሱንም ወሰድ አላ ጭምጭም ታሰማን። እንዴት አንድ ጥሩ ድምጻዊ ወጣ ድምጻይ ጀና ጽጌ አግኝተውታል ቶሎ ብላችሁ ውሰዱት ተብለናል አደራሻውን ስንፈልግ ፖሊስ ጋራጅ አካባቢ የፖሊስ ሰላዮች ሄደው አንጠልጥለው አመጡት። ልጅ ነው ሰላዮች ያሴት ዳር ነው እሺ ስንን ቁጣጣሽ ከዘሪቱ ጋር ንይዘፈን አደረግነው ዋላ ነግራቸዋለሁ ታይ ማነው እሱ ቆይ ነግራቸዋለሁ እሺ ታዋቂ ነው ማለት ነው ታዋቂ ሆነ በኋላ በሚገርማችሁ ሁኔታ እሱን አመጣን እና እንቁጣጣሽ ስራ ተጀመረ። ይሄ አመጣ ነው ልጅ ዘመናዊ ዘፈን መስፈን ጀመረ። አንቱ የተባለ ዘፋኝ ሆነ ልንገራችሁ እንግዲህ ወደ ልገምት እኔ ልገምት ፋዘር ልገምት አው ልንገራችሁ እሺ ንገረኝ ምን አለ ብትገምጭ አይደል ብገምት ላቀው ይችላል እሺ ማን ታደለ በቀለ አይደለም ኦ እሱ ቆይቶ ነው ታደለ በቀለ እሺ አስቀየም ቆይቶ የሚጫወተው ታደለ በቀለ እሱ ቆይቶ ነው እሺ ራ አብትግሩሽ ለሊጋ እሱን አመጣ ነው እና ሶሎ ከዘሪቱ ጋራ ድምጽ ጥሩ ድምጽ ዞ የሚጫወት እንቁጣጣሽን በኋላም ዘመናዊ ዘፈን ከነ ተስፋዬ መኮራ ጋር የሚጫወት ይሄ ብሔረሰብ ጨዋታ አለ። እንግዲህ እንዲህ ያለ እንትናል በሁለት ጉሩ ለማስኬድ ሞከር። አሁን ይሄ ልጅ በጣም በቃ ድንቆ ነው እዛ እንቁጣጣሽ ባላይም ሲጫወት በጣም ይደገም ይደገም የሚል ነገር ቢስ የሚባል ነበር ያን ጊዜ። ሱሱ ሁሉ መጣ እንቁጣጣሽም ተጫውታ ዘሪቱ ጌታውንም ትዝታ በፖስታ ሚሊዮን ተሰርቶላታል እሱን ተጫወተች። እንደምንም በዚህ አወጣ ነው እንቁጣጣሽ ዝላል እንገራችሁ ልጁ ማን እንደሆነ እሺ ሁሉም እንዲያውቀው። ልጁ በኋላ በብሔራዊ ቲያትር በኋላ ተቀርጦ ምነው ተረየሽ ግርማ ነጋሽ ግርማ ነጋሽ ረም ሳይተባ እንቁጣ
እንደገና በማስተካከያ ሚኒስቴር የስፖርት ጋዜጠኛ አዎ ነው በጣም ዝነኛ ሆነ ከኛ ጋር ከርቶ ሄዶ በጥሩ ደሞዝ ዛ ካፈሳው ቢራቸው ተቀጠረ እና ታዲያ 150 ብሩ ተጨመረ እና ይሄ በእንዲህ እንዳለ ሊመጣ ነው 150 ብር እሺ ይሄ በእንዲህ እንዳለ ከ አሪያ ሰገር ሸራምሮ ቤታን ድንቅ ድምጻዊ ጥራው እንደ ገሰሰን የሚወዳደር መጥቷል ተባለ ሩጫ ማታው ነው ቤቱ በፖሊስ ተከበበ ለምን በመስኮት በመን ዘሎ እንዳመን ስልጣኑን በጃቹ በቃ ያንን አርቲስት ባፈሳ ነው በቃ ይገርም ዘመን ፖሊስ ነገር ዘይሳኑ ለፖሊስ እኮ ነው ምን ያን ግን እኮ እንደናንተ ሌሎችንም እንደዚህ ያደርጋሉ አደርኩ ምድር ጦርም ምን አቅሙ ነው አቅሙ የለም ነገር ቆም ፍላጎቱ አለ እኛ ጋር እኮ ፈጥኖ ደራሽ ራሱ ፌደራል በይ ወይ አንጊዜው ፈጥኖ ደራሽ ስለዚህ በጣም የሚፈልገውና የሚታፈሰው የሚወደደው አካል ነው ማለት ነው ናይቲኒኒ ሲቪል ለበስኩት ገብቼ ሳይ ይለዋል ይሄ ትዝታና አምባሰል ገድሚው 16 አመት ነው ተናደድኩኝ በጣም አሁን አብዛኛው እንት መኮንኖች ምናምን ናቸው ማታማት ትሪ ሚኒት አሁን እዛ በርጋ ቆሞ አንዱ ፖሊስ ናናራ ይጨርስ ሄደ እሱንም ይዞ መኪና ነው ከባ ይዘነው የደንሱን ወዋሰኝ ነው እዛ ወራሱ ልጅ ያን ቤት በሁለት እግሩ የማስኬድ አቅሙ እየዳበረ ሄደ ሙሉ ቀመለሰ እንዴ ቆንጆ ቆንጆ ስራ ሰጠሁት እናቴ ስትወልደኝ ያ ልጅነት ሞባይሎ የሚመስሎ ለምሳሌ ሞባይሎ የሚመስሎ ሞባይሎ የሚመስሎ ለምን ያታልላል መልኩን አሳምሮ ሰው ያጭበረብራል ተገንዝቤዋለሁ ተፈጥሮን መርመሬ ከሰውም አለበት ብስልና አጥረኝ ውላድሮ ሳይታይ ቶሮ ሰው ማመስገን ለአሜት አይመችም በስሜት ሲመዘን ዋው የናቲ ስትልደኝም እንደዛው ነው የለም ያው ነዘራለም መደሰት ከሞት ተከልሎ እንዳማሩ መቅረት ያለም መሻዳሪ ሐላፊ ሲነጋ ሳይወቀው ይሸኛል በተኛበት አልጋ ሱራሶ አሁን ተሸኘ ያዘናሉ ይልቀን መልሰን ያህል ድምጻይ እንዲህ አይነቶቹን ቆንጆ ስራዎች ሰጠውት የያልጅነትን በባራገር ይገጠር ህይወት ነው እንት የሚለው ያን ቤት አነገሰው እኔም ያመጣው ጥያቄ እዚህ ላይ መልሳል እሺ ወዲያውኑ ለሲቪል አስተዳደር ተብሎ ከላዛጁ ታዘዘ ያቺ 150 ብር እጅ ገባች ያን ጊዜ 150 ብር ያን ሻለቃ ደሞዝ እኔ በሲቪል ነው የገባው ይገርማል ከዛ ሁሉ አፈሳ በኋላ ማለት ከዛ ሁሉ አፈሳ በኋላ እሺ እነ ሙልቀን ካነሳ ላይቀር እንደዚህ እናድርግ ጋሽ ተስፋዬ አበበ ፋዘር በህይወት ዘመኑ ከሰራላቸው ግጥምና ዜማዎች መካከል ለበርካቶቹ ከሰራላቸው መካከል የተወሰኑት ለማስተዋወስ ያህል የተቀነጫጨበ ሰምተን እንመለሳለን የሱ ግጥምና ዜማ ድርሰቶች ሆኑት ማለት ነው ለተለያዩ የኢትዮጵያ አርቲስቶች የሰጣቸው ተመልሰን መጣለን ጨዋታችን አሁንም ቀጥሏል በጣም ደስ የሚል ነው በዛን ወቅት አፈሳው ምን ይመስል እንደነበረ በደንብ ስዕላዊ ነገር እየተፈጠረልን ነበር ስንሰማይ ነበር ፋዘርና ያንተም ደሞስ ተጨመረ የፖሊስ ሰራዊትም ተጠናከረ በጥሩ ድምጻውያንና ተወዛዋች በኦርኬስትራው ከዛ ያኔ ነው ማለት ነው እስካሁን ድረስ እንቁጣጣሽ በመጣ ቁጥር ልባችን በደስታ እንዲዘል የሚያረጋን የዘሪቱ ጌታውን እንቁጣጣሽ ሚለው ስራ የተሰራው ያኔ ነው አንተን የሰጣህት ዜማና ግጥሙ ነው ያኔ ነው ማለት ነው እስቲ አጫውተን ስለሰራሃቸው በተለይ ደግሞ ወደ ሂሩት በኋላ እንመጣለን ሂሩት እናንተ በጣም ብዙ ታሪክ እንዳላችሁ ስራዎቿም ካንተ ጋር በጣም የተቆራኘ እንደሆነ ልክ እንደ ፖሊስ ሰራዊት እናቃለንና ግን እንደው እኔ አዲስ አመት ሲመጣ መምጣቱን ማቀው በእንቁጣጣሽ በሚለው ዜማ ነው ይገርመኛል በቃ የዘላለማዊ ስራ የሚባል አይነት ነውና እስቲ ስለሱ ስራ እናውራ ጊዜውም ላይ ስለሆነ እንቁጣጣሽ ላይ ስለሆነ አሁን እንግዲህ እስቲ አስቡት ያን ጊዜ 1950 52 ለ53 አካባቢ ነው 52 ለ53 እንቁጣጥ 53 ሊገባ ማለት በማግስቱ 53 ነው አዎ ያንን እንትን አልኩት ጥሩ ስራ እንድሰራላት አይምሮዬ እንትን ስለ ድምጿ ግሩም ስለሆነ
በተለይ ይሄ የወሎ ስራዎች ላይ በጣም ጎበዝ ነች። ለዘመዱ ያርሽም ተጫውተዋል። ሰማችሁት? እንዴት ግሩምዘ ያ ነው አይምሮ ውስጥ ያለውና በፒያኖ እንትን አልኩትና ጠራኋት። ሰረ ወደው ያዘችው። በታምኑም በታምኑም ዘሪቱ ጌታሁን ማህይብ ነች። ማንበብ መጻፋት ይችላል። ግን አንድ 3 4 ጊዜ እንትን ከተነበበላት አለቀ። ትይዟለች። በቃ ሂሩስ ይጠፋባል። ሷል እንትን ምትለው ሆነ ምን ነበር ከዚህ ቀጥሎ ትላታለች እንዴ? በጣም እስቲ ዘሪቱ ንገረኝ እዚህ ጋር ምን ነበር ትላታለች እንዴ? እንቁጣጣሽ እዚህ ጋር እንደው ሳረሰው ብዬ ነው። እንቁጣጣሽ የሚለው ይሄ አሁን ብዙ ድምጻውያን ለራሳቸው ሪሚክስ ሲያደርጉ ወይ ተመሳሳይ ስራ ሲሰሩ የሚወስዷት ስለዋ አንጉርጉሯለች አይደል ፋዘር? እሷ ነገር ያንተ ፈጠራናት ወይስ የህዝብነት? የኔ ነች። ያንተ ፈጠራናት ከጀመሩ እስከ ጨርሱ የኔ ነች። ዋው! ይሄ በጣም ትልቅ ነገር ነው። በጣም እንቁጣጣሽ እንኳን መጣሽ ባቤቦች ማህ እንምነሽ ነሽ አቤባ። ይቅርታ ድምጼ ስለጎረነ አገስኩ እኮ ነው። አዎ ድንቅ ነው በጣም። በ እኔ ዜማም ግጥሙ ያን ጊዜ አሁን ድረስ ወደፊትም የሚሰራ ነው። መስከረም ጥባ ሲሰይ ደስታ ዘመን መልካም ጸደይ ወዞት ጎደሉ ኩልል ይያሉ ቄጤማዎችም ያማራሉ ለንቀበለው እንብነሽነሽ አዲሱን ዘመን በእንቁጣጣሽ እንዴ ያለ ነው የሚሄደው። ኢትዮጵያ ገሬ የምመኝልሽ የሰላም ዘመን ይሁን። ወደ ጨዋታችን እንመለስ። አዎ ያንተ የሙዚቃና የኪነ ጥበብ ታሪክ በጣም ሰፊ ነው። በተለያዩ መገናኛ ብዙሃን ብዙ ጊዜ ደጋግመን ሰምተናል። ምናልባት በተደጋጋሚ ስለአንተ ታሪክ የተሰሩ ፕሮግራሞችን የተከታተሉ ብዙ ኢትዮጵያውያን ይኖራሉ ብዬ አስባለሁ። እንግዳ ነገር ለማውራት ቢመች ትንሽ ወጣ ያሉ ሐሳቦችን እናንሳ። በየጣልቃው ከሙዚቃ ጋር የተገናኘ ሐሳብ ካለ እናነሳለን። ኤዱ እሺ። ለምሳሌ አንተ ወጣት በነበርክበት ጊዜ አንድ ስኒ ቡና ስንት ነበር የሚሸጠው? አሁን ግዜ እኛ ከቡና ልክ ማካቶ ነበር ምን ወደው? ትንሽ ቦታውንም ጨረፍል አድርግልህ። ፒያሳ ነው ወደው አይደል? ያደኩት አዲስ አበባ ስለሆነ ተወልጄ ፒያሳ በግሩፕ እንሄዳለን። ኪንግ ጆርጅ ባር የሚባላል እዛን ገባና ማካቶ እናዛለን። ከትልልቅ አይስክሪም ጋር አሁን እኮ ቢገኛ እንትን ኬክ ያ ከመቶ ብር በላይ ነው የሚሸጠው። እንደውም አይገኝም እንትኑ ሱና ዘለና ማኪያቱ። ያው እንግዲህ ውድ ቤት ነው። ድሮ ጣሌ ጣለኖች አፓርታይድ እኮ ነው። ጣሌ ጣለኖች ጥቁር አይገባም ነበር እዛ። በእናንተ ጊዜ አንተ ወጣት በነበርክበት ጊዜ? አዎ በ1900 እኔ እዛ መግባት የጀመርኩት 47 48 ነው እንግዲህ ከዛ ጊዜ ጀምሮ ማለት ነው። በጣሊያን ጊዜ ግን የጣሊያኖች ደንበኛ መጫወቻቸው እዛ ነበር። ጥቁር አይገባም ነበር በነሱ ነበር። ጣሊያን ኢትዮጵያ ውስጥ በነበረ ጊዜ ማለት ነው። አሁን ገባሽ? አዎ አሁን ገብቶኛል። እና እዛ የሚሸጠው አንድ ማካያቶ እና አንድ ኬክ በልተን ብር ከ50 እንደዚህ ብንከፍል ነው ሙድ ዋጋ። አይስክሬም እኮ ትልቅ ነው ጊዜ ያሳ አይስክሬም ስንበላ ብር ከ50 ኬክ ስንበላ። ኤንሪኮ አልነበረም አንተ ወጣት በነበርክበት ጊዜ? ኤንሪኮ የመጣው በኋላ ነው። በኋላ ነው በኋላ ነው የመጣው። እና እሱ ፊት ለፊት ራስ መኮንን ባር ነበር እዛን ጊዜ። ጥሩ ጥሩ ኬክ አለ፣ ዘቢብ ምንድን ባቅላባ አለ፣ ሱሱ ሁሉ ይበላ ነበር። ቆንጆ ነበር። እና ከሲኒማ ኢትዮጵያ ጎን ያለው ትሪያኖን ቡና ቤት፣ ትሪያኖን የሚል ቡና ቤት የለም። ሶስት ወንድማማቾች ናቸው የከፈቱት በጣሊያን ጊዜ። እሱ አለ፣ አሁንም አለ፣ አላፈረሱትም። በጣም ነው ደስ ያለኝ። እዛ እዛ ስንገባ ርካሽ ነበር። አንድ ቡና በጣም ቢበዛ 15 ሳንቲም 15 ሳንቲም 15 ሳንቲም በጣም ይገርማል። ኤዱ አሁን አንድ ቡና እንደ አሁን እሱ በተናገረው እንግዲህ በወቅቱ ፒያሳ ዘመናዊ ከተማ አይደለ? የወቅቱ ዘመናዊ ከተማ ነው። በጣም ትልቅ ሆቴል ውስጥ ማለት ነው። አንድ ቡና ስንት ሊሸጥ ይችላል አሁን? ምናልባት ከ60 ብር ጀምሮ ከ60 እስከ 150 ብር ድረስ። 150 ብር? እሺ 60 ብር ብለን እናስበውና በ60 ብር ያኔ ምን ይደረግ ነበር? ምን ሊደረግ ይችል ነበር? በምግብ ደረጃ? አይ ምንም ሊሆን ይችላል። ያ በሚበላ በሚጠጣ። እኔ ልንገርህ በ60 ብር ደረጃ እኔ ብሔራዊ ቲያትር ወይም ቀዳማዊ ኃይለ ሥላሴ ቲያትር እያለሁ
ደሞዜ 60 ብር ነው። ከቤት ፍራንክ ይሰጠኛል። አሁን ያንድ ቡና ዋጋ ማለት ነው። ቆይ ልነግር ነው የኔ ጌታ። እሺ። ከዛ ደሞዜን ይዤ ወጣለሁ። ፒያሳ ዩጎ ኢትዮጵያ የሚባል የውጪ ሬዲሜድ የሚሸጥበት አለ። ከማሩ ደግሞ ዳርማር ጫማ አለ። ከውጭንም በር የሚያስመጣው ያንንም ነበር። ዳርማር ዳርማር ቅርብ ጊዜ ነበር። ከዚህ አንድ ኮትና ሱሪ ወስዳለሁ፣ አንድ ሸሚዝ ወስዳለሁ። እዛ እጄ ደግሞ አንድ ጫማ ሜድ ኢን ኢታሊ ጫማ ወስዳለሁ 60 ብር። ደሞዝህን በሙሉ ለልብስና ለጫማ ነው የምታረጋው። ከዛ በማግስቱ ያለ ብሽ ዝንጥ ብዬ ሲሄድ ይበልቃና ግን ወደ ማረጋው ያለረነ ሌላው ጉር ሊንገራችሁ ያን ጊዜ የመቼም ከተነሳ ከተነሳ አይቀር። እኔና ጓደኞቼ ለገሰ ኃይሌና ጌታው መስፍን ይባላሉ። ጌታው መስፍን ከኔ ጋር የተቀጠረው ነው ቅድ። እሱ ጋር ከሱ ጋር እንሄዳለን። የት ሲኒማ ልንገባ ወይ? ሲኒማ ዶ አሁን ፈርሷል። አያሌው ሙዚቃ ፍር የነበረው ፊት ለፊት አሁን የረዥሙ ፎቅ የተሰራበት መሆኙ ፎቅ የሚባለው እዛ ነበር ሲኒማ ዶ። ትልቅ ነው በጣም ትልቅ አዳራሽ። ወይም እዛ ወይ ኢትዮጵያ ወይም አምፒር የነ ሮቢን ሁድ የነ ጆን ወይ የነ በርትራን ካስተር ምናምን ፊልም ነው የምናየው፣ ጦርነት የምናምን። እዛ ልንገባ መርጠን ተዘጋጅተን ስንሄድ መጀመሪያ ምሳ እንብላለን። ከቤት አንበላም። የት ነው የምንሄደው? በሲኒማ አምፒር ወደ ታች ሰራተኛ ሰፈር ነው ምናምን ይባል የለም ወደታች መውረጃ። ወረድ ስንል የክብረ መንግስት ሆቴል የሚባል እዛ እንገባለን። መቅሰፍቶች መጣችሁ ይለናል። ስንገባ ሰውየው እንቀማን ያው የተለመደው እንለዋለን። የበግ ወጥ ነው የምናዘው። በግ ወጡ በጣም ግሩም ነው። ትልልቅ ሙክት ነው የሚያርደው። ሁለት ነው የምናዘው። ሁለት አድርጎ ግን ስለሚፈራን አንድ ቅልጥም ጨምሮ ሶስት ቅልጥም ያመጣልናል። ሙክት አድርገን ቅቤ ጨምር የለም እየተቆጣ ጨምረን በልተን እግዚአብሔር ይመስክርብኝ ብር ከ50 ነው ክፍለ የምንወጣው። 50 ሳንቲም ሁለት የበግ ቀይ ወጥ ከተጨማሪ አንድ ቅልጥም ጋር ብር ከ50 በርቴን የምንወጣው እንደዚህ። በግ ማረድ ብትፈልጉ ስንት ብር አንድ ሙክት ትገዙ ነበር? እንግዲህ ከኔ ቤት ሲገዛ ሙክት ከሆነ በጣም የቀለጠ ሙክት ከሆነ 150 ብር ወይም 200 ብር። ቆዳው ስንት ይሸጥ ነበር? ቆዳው ውድ ነው። 30-40 ብር ድረስ ይሸጣል ቆዳ። ስለዚህ በነጻ በግ በነጻ በላን እኮ ነው። በነጻ በግት ይበላል ማለት ነው። አዎ ሳበፖስታ ልክልሃለሁ። መልኩም በቶሎ እጠብቃለሁ። መልኩም በቶሎ እጠብቃለሁ። የዛን ጊዜ የነበራችሁ የኪነ ጥበብ ሰዎች ልዩ ምልክታችሁ ህብረታችሁ ነበረ። ይሄ ማህበር ስትመሰረታላችሁ፣ ሰርግ ሲሆን በጋራ ትደግሳላችሁ፣ ጓደኝነታችሁ በጣም የተለየ እንደነበር ይወራል እና ካንተ የቀረበ ይሄን ነገር ሊያረጋግጥልን የሚችል ሰው ስለሌለ እስቲ በዛን ዘመን የነበራችሁ ወዳጅነታችሁ፣ ጓደኝነታችሁ ላንተ በተለየ ጓደኛዬ፣ በሰርጌ፣ በኑሮዬ የምትለውም ከአርት ውስጥ ካሉት የምታነሳው ካለ እስቲ ያንን ጓደኝነት። እኔ ለሌላው እኔ ሰርግ ስራ አልደገስኩ፣ ይቅርታ አድርጉልኝ። አልደገስክም? ሚስቴ እየሰማሽ ነው። እንዴት ይሻለሽ ነው ጥያቄው። በዛን ታሪክ አለው። እንሄዳለን ሰርግ ስንሄድ ግን በግሩፕ ነው የምንሄደው። ወይ እናዋጣና ፍራንክ ወይ ሽንጥ ይገዛል። ትንሽ ነው እኮ አንድ ሽንጥ። ቅልጥ ያለ ሽንጥ ከሆነ በጣም ጉድ ከተባለ 200 ብር ነው። ይህ ነሳልጌ ነፍሬምባ ቤና 100 ብር 50 ብር ምናምን። ሽንጡ የምንድን ነው? የምንድን ነው? የበሬ ነው። የምሽንጥ ልትለኝ እና እንዲህ አድርገን እንሄዳለን። ወይ አረቄ የሚፈልጉትን ለመስተንግዶ የሚያቀርቡትን ቢራ፣ አንድ ቢራ 45 ሳንቲም ነው። እሱ ገሰን እንዲህ እያደረገን በጭፈራው በምኑም አብረን በቃ አንከብክበን እስከ እስቲያንጣው የደሙን ሸማ እስኪባል ድረስ ጥሩ አድርገን ደግሰን አጫውተናቸው ነው ከዛ የምንሄደው። በጣም ትዝ ይለኛል። ከዛ ወዲህ ግን አላየሁም። ይቅርታ አድርጉልኝ፣ አላየሁም። ለምን እንደሆነ አይገባኝም። ተመልሶ እርሻል? አዎ ተመልሶልኝ። በጣም ጥሩ። ረጅም ጊዜ በሙዚቃ ስራ ውስጥ በነበረ ተሳትፎ እንደ ሀገርም ለኢትዮጵያ ሙዚቃ ባለውለታ ነህ። እንግዲህ ስራዎችን መዘርዘር ብንጀምር ያቆየናል፣ ረጅም ጊዜ ይወስድብናል። ነገር ግን እስከዚህ ድረስ በህይወት እና በጤና
እግዚአብሔር አቆይቶህ እናንተ ብዙ ዋጋ የከፈላችሁለት የሙዚቃ ኪነ ጥበብ ደግሞ ቀጥሎ በዚህኛው ዘመን የኪነ ጥበብ ሰዎች የሙዚቃ ስራዎች እየተሰሩ ሲወጡና ወደ አንተ ጆሮ ሲደርሱ ወይም ለግምገማ ወደ ቤትህ ሲመጡ እንዴት ነው መታያቸው? በተለይ ከእናንተ ጊዜ የፈጠራ ድባብ አንጻር የዚህን ዘመን የሙዚቃ ኪነ ጥበብ እንዴት ነው የምትመለከተው? ምንስ ሂስ ትሰጣለህ? አው አንድ ወደ እኔ ስራ ስመጣ የኔን ስራ ሰርተው የሚመጡ አሉ። አንዳንዶች ደና አበባ ደሳለኝ አሁን ግሩም አርጋን ተጫወተች ይሄ ሪሚክስ ለማድረግ ማለት ነው። አዎ ጭራለች ጎጆኝ ግሩም አርጋን ተጫወተች። ህይወት እንደ ሸክላን ጥሩ አርጋን ተጫወተች። ሂሩት በቀለ ተጫወተች ማለት ሂሩት የተጫወተች። አዎ የሂሩት የስራ አሉ። ብዙዎች እንደዚህ እየወሰዱ የሚሰሩ አሉ። አንዳንዶቹ ደግሞ አበራሽተው የኔን ስራ በራፕ የሚሰሩ እኮ አሉ። እንደዚህ ያረጉ የሚያሳብዱኝ የዚህ ለሙዚቃ ማህበር ነው አቤት የምለው ያን ጊዜ። ሌሎቹ ደግሞ የኔን ስራ ወስደው ደርበው ደራርበው የሚሰሩ አሉ። አሁን የጥላሁን ገሰሰ ያም ሲያማ ወገኔ ለኔ ብለስ ማሚ ለወሬ የለውም ፍሬ ሲባል አልሰማህም ወሬ የሚለው ክሊ አንተም ያማል ቢሉስ ምን ይጎዳሃል የሚለው እሱ ላይ የመጀመሪያው እንጉርጉሮ አለ አይደለም። ጥላሁን የሚጫወተው ራሱ ነው የፈጠረው። ራሱ ጥላሁን ገሰሰ ራሱ ሜካፕ እየሰጠ ይሰራ እና ጥላሁን በዚህ ነገር ከበተኛ አስተዋጽኦ አለው። እንትና ማህሙድ መቼ ነው ሀገሬን የማየው የሚለው ድንገት ሀገር ፍቅር ይጅበት ቶሎ ጻፍልኝ ተብዬ ጽፌ የሰጠሁት ነው። ሱዳን ሄደው ስደተኞች ሊያመጡ ከሊቀመንበር መንግስቱ ጋር እና ናፈቀኝ ቀጠረኑ ቀዩ ጽጌረዳ የሀገሬ መሬት ተራራና ሜዳ እንጀራ በቀዮች ጭኮና ጨጨብሳ የሀገሬ ምግብ አለኛ አልደረሳ እዛ ሄዶ ሲጫወት እንባቸውን እያፈሰሱ ነው። ስካሁን ምን ባፈሳ ሊቀመንበር በሄዱበት አውሮፕላን ነው የመጡት። ብዙዎቹ እዚህ ከመጡ በኋላ ግን ቅድና ፕላን ስላልነበረ ተመልሰው ነው የሄዱት። እና እንዲህ አይነት እንትን ውስጥ መሐሙድ አህመድ ግሩም አድርጎ ነው የተጫወተ ያን ስራ ግሩም አድርጎ። ኢትዮጵያ ሀገሬስ የሚለው የሄዱት የሄዱትን ስለሱ ነው ጥያቄው። እሱ እንግዲህ የሁለተኛው የኢትዮጵያ ህዝብ መዝሙር ነው። በኢትዮጵያ በመላው ዓለምም የሚወዱት የሚያከብሩት የሚያፈቅሩት ከኔ ጀምሮ አሁን ቁጥር አንድ ጥራ ካንተ ስራ ብትይኝ ኢትዮጵያ ነው። ከኢትዮጵያ ወደ ቀልድ የለም። እሱ ዜማ ያወጣሁት ወደ ኢሉባቦር ለስራ ሂደን ወንዝ አለ ተራራ አለ ሀገራችሁ አይታችሁት እንደሆነ አካባቢ አላውቅም። ጉሬዛ ከዚህ እዛ ይዘላል። የተለየ እንትን አለ እንስሳ አራዊቱ ምኑ በሄድኩበት ዘመን በጣም ግሩም ነበረ። ያን ይዤ ነው የጻፍኩት። ግጥሙን ይዤ መጣሁ ያንጎራጎርኩ እና ቢሮዬ ከገባ በኋላ ሳየው በቃ ውስጤ ደግሞ በጣም ያኮራኛል። ኢትዮጵያ እንጉርጉሮ ራሱ መጣ። ከእግዚአብሔር የሰጠኝ ማለት ይችላለሁ። ኢትዮጵያ ከሚለው ከእንጉርጉሮ ጀምሬ የሰራሁት ጥሩ አድርጌ የሰራሁት እና ሂሩት በቃ ራሱ አሰራው ታለቅስ ነበር ያኔ ስራ በተለየ መንገድ ከሰራቸው ስራዎች መካከል ፐርሰናሊ ያንተን ህይወት የሚገልጽ መቼም በርካታ ይኖራል ብዬ አስባለሁ እንደ ደራሲ ማለቴ ነው። ግን በተለየ ሁኔታ የምታስታውሰው ይሄ የራሴ ታሪክ ነው የምትለው ሙዚቃ የትኛው ነው? እኔ እንጃ። እኔ ብዙዎች ውስጥ የኔ ህይወቶች አሉበት ነው የምለው። ይሄ በሀይሉ ሼቴ የሰራው ጊዜ ለጠበቀው ይደርሳል፣ እግዚአብሔር ይዘገያል እንጂ ይፈርዳል። ብዙ ስራዎች በሳንሱር ተይዣለሁ፣ ታስሬያለሁ። ከዛ በኋላ ግን ያ ሁሉ ነጻ ሆኖ ብዕሬ ደግሞ እየነገሰ ሲሄድ ይሄ ከእግዚአብሔር የተሰጠኝ ስለሆነ እንደዚህ አይነት ገጠመኞች አሉ። ሂሩት የሰራችው ራሱ ትዕግስት ለሰው ልጅ የኑሮ ደረጃ ነች እያለች የሰራችው እንደዚህ አይነቶች ከእኔ ህይወት ዙሪያ አብረው ይሄዳሉ። ሌላው
ሂሩት በጦር ሜዳ ይሰራችሁ ለጦር ሜዳ ነው ደግሞ በጣም ከፍተኛ ፍቅር አለኝ ነኝ ከምንም ነገር በላይ በቀይ ኮከብ ዘመቻ ጊዜ ሄደን በ74 ዓመተ ምህረት ጎዳ ጀበርና በወገቡ በደም ተነክሮ ብረት ቆቡ ያገሩን ጦር አደባይቶ ያገሩን ጥራት አደባይቶ አልፏል ለታሪክ ታሪክ ሰርቶ ያልሲጻውተ ሽሽገሉ ከድንበሩ ላይ አልፏል ያጀግና ተጋዳይ ቢሞትም አልሞተም ስሙ አልፏል ታሪክ እየሰራ ምናምን ያረሽ ነው የምትጫወተው እና ያን ጊዜ መቼም ፖለቲካ ችግር ነው ፖለቲካ ወሬት አንድ ጊዜ መታርቅ አንድ ጊዜ እንትን አለ ግሩም አርጋ ሰራችሁ በእንትንም ሰርታለች በዚህ በ ዚያድ ባሬ ጦርነት በሶማሊያ ዚያድ ባሬ ጦርነት ዘመን እንደዚህ ይሰራቸዋል ስቲል እናገር ታሪክን ስቲል ተርግ ገድልህን ይያርች ደቡብ ምስራቅን ያጠራኸው የሰሜን ድል አበርሰርከው አንተ ብትሞት ትግልህ አይሞት ይያርች ይሰራቸው ይሉት በቃ ያ ያ ለኔ ቃ ውስጤ ምን ጊዜ ማሁን ድረስ አንጎራጉራው ስለ ፋዘር እንግዲህ በብዙ መልኩ ማውራት እንችላለን አይደለ የተዋናይ ነው የዜማና ግጥም ደራሲ ነው የብዙዎች አባት ነው መምህርም ነው እና በመምህርነቱ ደግሞ በኢትዮጵያ ኪነ ጥበብ ውስጥ እንደው ከ90% በላይ ማለት ይቻላል ያለፉ የኪነ ጥበብ ሰዎች በዳይሬክቲንግ በትወና በድምጽ በሱ በኩል አልፈዋል እንደው ለማንሳት ያህል እንኳን እኔ በጣም ያስገረመኝ በ1962 ነው አይደል የተጀመረው በ62 ሲጀመር በነፋንቶ ማንዶዬ ማሰልጠን የተጀመረው አሁን ድረስ እና ልዑል አዲሱ ድምጻዊ ድረስ በጣም ብዙ በመካከለ ያለፉ ልጆች አሉና በጣም ብዙ የኪነ ጥበብ አባቶች እናቶች አልፈዋል በዚህ በስልጣና ዘመነ ስታሰለጥን 57 አመት ሙሉ ለሰው ሰዎች ይቅርታ አሁን 60 ነው 60 ሞላ አሁን 60 ሞላ በጣም ብዙ አመት ነው እንግዲህ በ27 አመት ነው ማለት ነው ማሰልጠኛው ነው የከፈትከው ማለት ነው አሁን 87 አመት ከሆነ እንደዛ ነው እንደዛ ማለት ነው አዎ በጣም በወጣትነት ጊዜ ነው በዛ ማሰልጠኛው ውስጥ አልፎ በቃ እሱ ተስፋ ቆርጦ እኔ ለኪነ ጥበብ የተሰጠው አይደለሁም ብሎ ተስፋ ይቆረጡ ግን ደግሞ አንተ በማበረታታት ወይም ደግሞ ውስጥ እንዲቆይ ያድርገው እንዲህ ያበራ ኮከብ ሆነ የምትጠራቸው ልጆች ካሉ እስቲ እንደው በዚህ አይነት እንኳን አላጋጠመኝ የሚመጡት ምን ቁልፉ ስከታቸዋለሁ እዛ ጥበቡት እንዲነከሩ እንዲበለጽጉ አስቀድሞ ስለማርጋቸው ብዙዎቹ ተስፋ ይቆርጡ ምን ይጋስ ይመጡ ከመጀመሪያዎቹ ጀምሮ ከነፋንቱ ማንዶይ ከምድር ጦር ሙዚቃ ክፍል ከዛ ከርተውን ይጋ ይመጡት ሲራክ ታደሰና ተክሊ ደስታ ከኮባ ጸባ ትምህርት ቤት አረሙ ገብራ እንደገና ነፍቀረው ተክለ ማርያም ወዘተ ሱራፊል ጋሻው ምትከለው ሙስሊም ቢኖር ተርኩለት አንድ ቀን የሱን ታሪክ ጥሩ ነው ሆቴሉ ላይ ሀምሊት ግዙፍ የሆነ መሪተዋና ይሆን የሎሬ ጸጋኝ ስራ እንደሱ አይነት ልጆች እኔን ያፈራዋቸው ማዛው ውስጥ ሁሉም ተስፋ ባለመቁረጥ ነው ይያሉ ለምሳሌ ምንም ሳይኖን ዝናብ ላላችን እኮ ይወርደን ስራ ነበር ስክሪፕት ላይ ዝናብ እየዘነበ እና ተስፋ አይቆርጡም ብዙዎቹ ተስፋ ሳይቆርጡ እየሰሩ ከፍተኛ ደረጃ ላይ የመድረስ አቅም አላቸው ከነ ሀረጎይና ስፋ ጀምሮ የኔ ልጅ ራሱ ቴዎድሮስ ተስፋይ ጀምሮ እነ መለሰ ወልዱ ናልቅበት ተሾመ አሁን አሜሪካ ሆኖ ትልልቅ ስራዎች እየሰሩ ናቸው ከዛ ወዲህ የሚመጡት እንደ ነይ ገረም ደጀኔ እንደ ዳንኤል ተገኝ እንደ ትግስት ግርማ በጣም ጎበዝ ጀግና ሁለገብ ነች ድምፃዊም ተዋናኝ ድነሱ እንደነሱ አይነቶች አሁን በቅርብ ደግሞ ይወጡ አሉ በድምፃዊነት እኔ ብቃማ ሪትሙንም ምኑንም ይሄ ነው ብዬ ሰጠኋቸው የተፈራ ካሳሪጅ መሳይ ተፈራ እንደነ ዘቢባ ግርማ በጣም ጎበዝ የሆነች ተስፋ የቆረጠች ልጅ ነበረች እውነት በቅድም እንዳለችው ግን ጎበዝ ሆነች በአንድ ጊዜ ማነች እሷ ዘቢባ ግርማ አሁን መሪ ተዋናይ ነው መሪ ድምጻዊ ነች እኮ በአሁን ጊዜ ተዋናይ ነች በዚህ ለተዋናይ ነች እኔ ጋር በጽጋ አለች በትወና
በጣም ደስ ይላል። ይሄ ሁሉ ያንተ ስራ ውጤት አይናይችልም አተዩቴ ጸባዩነ ዋትንኩቴ አይናይችልም አተዩቴ ጸባዩነ ዋትንኩቴ እሱ ከኒ በቀር የለው መዳኒቴ እሱ ከኒ በቀር የለው መዳኒቴ እንግዲህ ጀመረኝ ሆዴ ጤናላቱ ጀንበሯ ስትጠል ጨርቃ ስትወጣ ይመጣል ፈገግታ ምሽቱን ተላብሶ እንቅልፌን ሊያስነሳኝ ሀሳባን ተርሶ አይናይችልም አተዩቴ ጸባዩነ ዋትንኩቴ አይናይችልም አተዩቴ ጸባዩነ ዋትንኩቴ እሱ ከኒ በቀር የለው መዳኒቴ እሱ ከኒ በቀር የለው መዳኒት መቼ ጠማኝ ውሃ መቼ ራበኝ እህል ከሳሁልህ እንጂ አንተ ሳሰላስል የህዳር እሸት ነ የአበቦች አበቦ ቀጥፌ ልውሰድ ሊባታ ሳገባ አይናይችልም አተዩቴ ጸባዩነ ዋትንኩቴ አይናይችልም አተዩቴ ጸባዩነ ዋትንኩቴ እሱ ከኒ በቀር የለው መዳኒቴ እሱ ከኒ በቀር የለው መዳኒቴ። ስላንተ እንግዲህ ያንተ ተማሪዎች ካንተ ጋር ህይወታቸውን የሥራ ጊዜያቸውን ያሳለፉት በጣም ጥሩ ጥሩ ነገሮችን ሲናገሩ ሰምተናል አይተናል። በጣም ደስ ይላል። ያንተን ውለታ መቼም ሁሉም ሰው ተናግሮት የሚያልቅ አይደለም። ሀገርም ውለታህን አይታ ነው የክብር ዶክትሬት ዲግሪ በክብር የተሰጠህና በዚህም ደስ ይለናል የሰሩ ሰዎች ሲከበሩ ማየት። ቀደም ሲል መግቢያችን ላይ እንዳልነው ሁሉም ሰው ለሀገሩ የሰራ ሁሉ ሊከበር ሀውልት ሊቆምለት ይገባል። ምክንያቱም ከእሱን እያየን ነው ሌሎቻችንም ወደ መልካም ተግባር የምንመጣው የሚል ሀሳብ ስላለኝ ነው። እና ይህን ማሰልጠኛውን ስትጀምር በሀገር ፍቅር ቅርታ ሰበር አለኝ እዚህ ላይ ሰበር። እሺ እሺ። ይሄ ሽልማቱን ካነሳሽው ዘንዳ ማለት ነው የክብር ዶክትሬት ዲግሪ በጠቅላይ ሚኒስትር ኃይለማርያም ደሳለኝ አገኘው። በተከታዩ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር አብይ ደግሞ የወርቅ ሜዳሊያ አግኝቻለሁ። ደስ በጣም ደስ ይላል። በጣም ይገባሃልም። የወርቅ ሜዳሊያው በእርግጥ የጀመረው ከጃንሆይ ነው። ከጃንሆይ በ2000 ብር ብትሸጣውም እሳቸው አሐዱ አብ ቅዱስ ብሎ ባረኩት አሁን ደረሳል። እሺ ማሰልጠኛው ደግሞ ከተለያዩ እንትኖች ብዙ ነገር አለ። ጎማ አዋርድ ራሱ የዘመን ተሻጋሪ ትልቅ እንዴ! አንተ ያልተሸለምክ ማን ይሸለማል? ለማት የመጨረሻ ሽልማት እንዲሁም የተፈራ ቲያትር ኢንተርፕራይዝ ተፈራ ወርቁ እሱ የሸለመ ይመስለኛል አይደል? በቅርቡ አዎ፣ እነ ፖፑሌሽን ሚዲያ ሴንተር እነ ዶክተር ንጉሴ ተፈራ አምስት ምን ነው ያን ጊዜ በድሮ ዘመን 5000 ብር ዛሬ 500000 ብር ነው። 5000 ብር እና ይሄ ልክ እንደ ግራሚ ሽልማት አይነት ብዙ ሽልማቶችን ያገኘ ተፈራ ወርቁ አሁን በቅርብ የኔ ልጅ የኔ ተማሪ የነበረ ጀግና ተፈራ ወርቁ ራሱን ያሳደገ ራሱን ያበለጸገ በአሁኑ ጊዜ ስለሆነ በቅርብ ጊዜ እንደዚህ ሽልማት አድርገውልኛል። እግዚአብሔር ባርከው። እንግዲህ ሰው እንደው ቢወልድ የመጨረሻ መውለድ ቻልኩ ወይም አባቴ እናቴ ይለኛል ብሎ ተስፋም ቢያደርግ 10 ልጅ እንደው የመጨረሻ ሊኖረው ይችላል። ያንተ ተቆጥሮ አያልቁም ልጆች። ደስ ይላል። እና ምን ልጠይቅ ፈልጌ ነበረ፣ ማሰልጠኛውን ስትጀምር በሀገር ፍቅር ነበር አይደል የጀመርከው? አዎ፣ ሀገር ፍቅር እዛች ትንሿ ክበብ ውስጥ። አዎ፣ ከዛ እየቀጠለ እየቀጠለ አሁን ባለቤት ባለ ማሰልጠኛ ቦታ ሆነሃልና እስቲ ስለሱ አሁን ምን ያህል ልጆች እየሰለጠኑ እንደሆነ በዛው እናውራ። አዎ፣ ማሰልጠኛው እንግዲህ አሁን ያስኩት ወደ 3 አመት ሊሆን ነው። አሁን ከዛ ፊት አፍሪካ አንድነት ትምህርት ቤት ከ1998 እንደዚህ አካባቢ ጀምሮ እዛ ነኝ። ብዙ ተሸክመውኛል ማለት እችላለሁ። አፍሪካ አንድነት ትምህርት ቤት እዛ ብዙዎቹን ያፈራሁት እዛ ነው። እና ውጪ ጀርመን ያለችው እንትና ዝናሽ ጌታቸው፣ ብሌን ጌታቸው በጣም ጎበዝ ጎበዝ አርቲስት፣ እነሱ ሁሉ እዛ የተፈጠሩት እና ከዛ ጊዜ ጀምሮ ከፍተኛ
ውጤት ላይ ያሉ ናቸው። አሁን ደግሞ ያው ቀደም ብላቸዋል እናንተም ከኔ ጋር ወጡት የራሳቸው የፊልም ካምፓኒ አቋቁሞ ትልቅ ትልልቅ ስራ እየሰሩ ናቸው ያሉት። በቲያትርም እንደዚሁ እንደነ ተፈራ ወርቁ አይነቶቹ እና እንግዲህ በአሁኑ ጊዜ ከጨንቆኝ ምግባበት አጥቼ በብዙ ከንቲባዎች አመልክቼ ዛሬ ነገ ሲሉኝ መጨረሻ ላይ አሁን ጨንቆኝ ስጠባበቅ አንድ ቀን ከአዲስ አበባ ባህልና ቱሪዝም ቢሮ ተደወለልኝ። ለይገረም ደጀኔ ነኝ ተደወለለት። እሱን ታውቀዋለች እዛ ባህር ቢሮ አራፊዋ። ምንድን ነው ዶክተር ተስፋ አበበ የሚባሉትን ክቡር ከንቲባዋ ይፈልጋሉ እና ይዛቸው ነው የኔ ልጆች ምን አጥፉ ነው ያልኩት በእውነት። እና ሄደን ቸኩዬ ነበር ለመስማት ሄድ አረ ከንቲባዋ ናቸው የሚፈልጉት አብረን ሂድ ደወለችን። አሁኑኑ ይዘሻቸው ነው የቅርስ ጥበቃ ኃላፊው ደግሞ አብሮ እንዲመጣ ትእዛዝ። ይሄን ባይ እንግዲህ ወይዘሮ ክብር ከንቲባዋ ወደ ወይዘሮ አዳነች አቤቤ ሄድኩኝ ገባሁ እና ድርግ ብለው እግዚአብሔር ያክብራቸው በደንብ ነው የተከበሩ። ሲችግሩን ይንገሩኝ በአስር ደቂቃ ውስጥ ነው ለእናንተ የነገርኩት ነው የዘረገፍኩላቸው። ወዲያው ለዛ ለቅርስ ጥበቃ ኃላፊው ለእሳቸው የሚሆን ቤት አሁኑ ነገረኛለሁ። ማሰልጠኛ እንደዚሁ አጠገባቸው አለ። የት? አራዳ ፖስታ ቤት ግቢ ውስጥ። እንግዲህ አፍሪካ አንድነት ቅርብ ነው። ግልጽ አድርግልኝ እንደዚህ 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 አዳራሽ አለው ለቢሮም ይሆናለሁ ምናምን። ወዲያው ለአዲስ አበባ ባህልና ቱሪዝም ቢሮ ኃላፊዋ ቀጭን ትእዛዝ በፍጥነት ታድሶ እንዲሰጣቸው ግምቱ ይቅረብልኝ። ግምቱ ቀረበ። በታምኑ በታምኑ ከሶስት ሚሊዮን ብር በላይ ነው። እግዚአብሔር ይመስገን እንትን ብሎ ታድሶ ተሰጠኝ። አሁን እዛ ውስጥ በማኖጭ ነው የታደሰው። በማኖጭ ነው የታደሰው በአዲስ አበባ ከተማ ቢሮ ኃላፊነት በክብርት ከንቲባዋ ትእዛዝ ታድሶ ተሰጠኝ። እኛ የጨመርንበት የስፖት ላይትና መጋረጃ ምናምን ነው። እና እዛ ከገባን በኋላ ልንትልክ እንደ ቲያትር ቤት አደረግ ነው። በቃ እኛ ጋር የሰለጠኑ አሁን አዲስ አበባ ዩኒቨርሲቲ አንዱ ዲን አስተማሪ ነው። ዲን ያደረግ ነው ልጅ እሱን እኛ ጋር ምትን ዲር ዲን አደረግ ነው። ናፖሊዮን ይባላል። ሌላም አንድ አስራት የሚባል መምህር ቀጥር፣ ሌላዎችም መምህራን ከዩኒቨርሲቲ ወጡ። እነሱ አነስተኛ እንደ ኪስ ገንዘብ ያህል ደሞዝ እየሰጠን ስራችንን ጀመር። የቲያትር ተማሪዎች አሉ፣ የሙዚቃ ተማሪዎች አሉ። ሲባል ሙዚቃ እንግዲህ ቮካል ኤክሰርሳይዝ እና ድምፃዊነት እንጂ የሙዚቃ ኢንስትሩመንት አይደለም። እሱ ማስተማር ጀመር። ወደፊት ኦርኬስትራ አቋቁመን ያንን ለማሰልጠን ደግሞ እቅዳለን። ሌላው ትምህርት ሞዴሊንግ ነው። ለአንድ ተዋናይ ሞዴል አክተር መሆን በጣም አስፈላጊ ነው። በተለይ በፊልም ስራ ላይ ና ሞዴሊንግ ጀመር። በደንብ እየተማሩ ነው። ሌላ ሜካፕ ዲዛይነር፣ በቃ ይህ ሜካፕ የሚያደርጉ በሽማግሌ፣ በወጣት፣ በተለያየ መልክ እነሱን የማሰልጠን አቅም እንትናል። ከውጭ አንዳንድ ሜካፖችን በእርዳታ ይመጣልናል። በዛ አድርገን ጀመር እና ከተማሪዎች የተወሰነች ፍራንክ ለእነኛ አስተማሪዎች የኪስ ገንዘብ የትራንስፖርት እንዲከፈል አድርገን አሁን በዚህ ክረምት ራሱ ከአምስት መቶ በላይ ክረምት ተማሪዎች አሉ። ለአምስት ወር 500 ብር ነው የሚከፈሉት። በወር 100 ብር ቺ 100 ብር ማለት ላይት ራሱ ማአት ነው። እዛ የሚፈሰው ብዙ ወጪ ነው የሚጠይቀው። እንዲህ እንዲህ እያደረግን አበለጸግነው ቤቱን። ሁለቴን ሶስት ጊዜ ምረቃ አካሂደናል። እግዚአብሔር ይመስገን። የስጋም ልጆች የመንፈስም ልጆች ሁሉም ስኬታማ ናቸው። ሁሉም ስኬታማ ኩር ስኬታማ ናቸው። ስኬታማ ናቸው። ደስ ይላል። ኩር ስኬታማ ናቸው። እንደውም ይቅርታ አድርግልኝ ንግግርሽን አላቋርጥና በእኔ አልፈው ጣሪያ ላይ እንዲወጡ የሚያደርጋቸው የጥበብ ሰዎችም አሉ። አንድ ጊዜ እኛ ጋር መጣች አንዷ ድምፃዊ፣ ታወቀ ድምፃዊ። ያን ጊዜ ገና ሀሁ ነች፣ ኮልፌ ፖሊስ ሙዚቃ ክፍል በ1966 ነው ምናምን አካባቢ እና ፈትናት ተባልኩ። እኔ ጋር ውስኩና ፒያኖ ላይ ቁጭ አድርጌ ፒያኖ ፈትንኳት። ድምጿ ኦክታቭ ይወጣል ወደ ላይ እንጂ በጣም ግሩም ድምፃዊ ነች። እና ለአዛዦች ውስጥ እንትን አልኳቸው። አጽዳቂው ደግሞ አንድ ሻለቃ አለ፣ ትቆይ ብቻችን ገና ነች ገና ፉንጋ ምናምን አለ። እናንትን አጥራላብኝ ልክ ያዘኝ አቆየኋት ታች ካሉት ጋር እየተነገር ለምን ድምፅ አላት
ተወዛዋዦች ደግሞ አቀፈዋት እንደዚህ አቀፈዋት በቃ ምግብ የሚበሉት በመሳሳብ በመናምን ከሷ ጋር ነው። እኛ ጋር ቆይ ተሰሰን ወራት ቆይ ምላር ግራ ገባኝ። አገር ፍቅር ስራ አስኪያጁ ጓደኛዬ ነው ተስፋዬ ገሰ ድረስ ፕሮፌሰር አሁን ነፍሱን ይማር። እንዲህ አይነት ጎበዝ ድምጻዊ ያለች እኔ ጋር ምን ይሻል አምጣት አለኝ። ባጭሩ ወሰድኳት የኦርኬስትራ ኃላፊው ገና መቋቋሙ ኦርኬስትራው እስቲ ፈትናት አለ። ወስዶ ሲፈትናት ወቅቷ ጎበዝ ድምጻዊ ራሱ ሶፕራኖ ነው የሚወጣው ላይ አረ መጣን አረ ጓድ ተስፋዬች የምትለቀቅ አይደለችም ጎበዝ ነች ምናምን ብሎ ነገረው። በጊዜያዊነት ቀጠር ተቀጠረች። በሚቀጥለው ከነሱ ጋር ኦርኬስትራ ጋር ናይት ክለብ ሄደች። ማን ይመልሳት ማን ይመልሳት የሚለው ዘፈን አለ አይደል እንዴ? ማን ይመልሳት አስቴር አወቀ ዋው ዋው። ስለዚህ መጀመሪያን ተጋነ የመጣችሁ ማለት አንተ ነህ ያየኸው? አሁን ብላ የመጣችሁ ነው ይገርም። እና እግዚአብሔር እንደዚህ ውጡ ሲላቸው እኔ ጋር ይመጣሉ ብዙዎች። መንገድ መሆን በራሱ መባረክ ነው። አዎ ትልቅ ጸጋ ነው። ታይቶ ሆቴል በራፍ ላይ ሊስትሮ ሲጠርጋልኝ ታን ነው እግዚአብሔር መስክሬ ይሄን ጫማ እየጠረገ ድምጹ አላስቀምጣልኝ የሰማኸኝ ብለው አይነት ድምጽ ነው ይለቀዋል። ጋማውን እዚህ ቁጭ አድርጌና እዛ አስቀምጥናና አልኩት ይዤው ሄድኩኝ። እኛ ጋር ልጆቹ በቃ አጨብቆመው ነው ያጨበጨቡለት። ወዲያ ወጡለት ፍራንክ ምናምን ልብሱን ምናምን አደረገን። ከዛ ሱቅ በደረት ይጀመረ በዛች ገንዘብ። ከዛ እሱን ቀስ እያለ ወሰዱት የኛው ልጆች ናይት ክለብ አስገቡት። ማን ይመልሰውን ዱባይ ነው ያለው። ከእናንተ ጊዜ አንስቶ እስከ ቅርብ ጊዜ አካባቢ ድረስ ምናልባት ጥናት ስለሚጠይቅ ነገር ግን ብዙ ሰዎች በእናንተ የወጣትነት ጊዜ አካባቢ የተሰሩ ስራዎችን ከጎረቤት ሀገር ድርሰቶች ጋር ያመሳስሏቸዋል፣ ከሱዳን ሙዚቃዎች ጋር። እንዲሁም አንዳንድ ሙዚቃዎቻችን ኮፒ ናቸውም ተብሎ ይታማል። በእርግጥ ሆን ብለው ወደ አማርኛ የሚመልሱም አሉ ተናግረው ምንጩን ዜማው የኛ እንዳልሆነ። ባንድም በሌላ መንገድ ግን ተወራራሽ ነው። ሱዳንም ውስጥ ደግሞ የኢትዮጵያ ሙዚቃ ልክ እንደዛው ሲሰማ እኔ አይቻቃለሁኝ። ከዚህ አንጻር የሱዳንና የኢትዮጵያን ሙዚቃ ምስስሎሽ በደንብ አይተው ይሆን ወይም ደግሞ አንተም ኢንስፓየር አድርጎ በዛ መንገድ የሰራው ዜማ ይኖራል? ይህ ጥሩ ጥያቄ ነው። በነገራችን ላይ አንድ የረሳነው ድምጻዊ አለ፣ አብደላ አህመድ። ሱዳንኛ እኛ ጋር በቃ ቁጥር አንድ ድምጻዊ ሆኖ ይሰራ የነበረ ነው። የብሔር ብሔረሰቦች አንተ ብሔረሰብ ማነው እየተባለ ነው የሚጠየቀው። ሁሉንም ነው የሚሰራው። ሱዳንኛ ላይ ግን በጣም ጎበዝ ነበረ አብደላ አህመድ። ወርቁ ተገኝ የሚባል ጋዜጠኛ ሰምታችኋል? መሳቂያ ሚኒስቴር ነበረ። እሱ ነው እሱ ጋር ሄዶ እሱ ነው የሰጠ ይለኝ። ውስጄ ፖሊስ እንትን አልኩ። ወዲያ ወታደር አደረጉት። ወዲያው ዝነኛ ድምጻዊ ሆነ። ሱዳንኛን እኛ ጋር እንዴት አድርጎ ነው የሚጫወተው? ያንንም ደግሞ ለወጥ እያደረገ በአማርኛ ይሰራዋል። ሌላው በዚህ ስራ ትልቅ አድናቆትን ያገኘ የፖሊስ ሰራዊት ሙዚቃ ክፍልን በሁለት እግሩ ያራመደ ከሄዱት በቀለ ቀጥሎ አለማየሁ ሼት። ማር ብዬሻለሁ። ማንም ትልቅ ሰው እኔ የሰራሁለት ስራዎች ናቸው። እሱ ሱዳንኛን በደንብ ይጫወታል። ሱዳንኛውንም ደግሞ ወደ አማርኛ እንትን ቀይሮ በደንብ አድርጎ ነው የሚጫወት። የሚደነቅ ድምጻዊ ነው። የነ ኤልቪስ ፕሬስሊን ቤቢ አይ ዶንት ኬር የሌሎችንም ስራዎች ቀየር እያደረገ ግሩም ስራዎች ነው ይሰራ የነበረው። እኛ ጋር ግሩም ድምጻዊ አለማየሁ ሼቴ እና እሱ ነው አንዱ ለዚህ ለሱዳንኛ ግነት የሰጠ። ሌላ አሁን ያለው ደግሞ አሁን በህይወት አለ አንድ ድምጻዊ የአዘሄራ ሽጌር ተራራ ምናምን እያለ የሚጫወት ሀይለ ኢየሱስ ግርማ ነው ወይስ ሀይለ ኢየሱስ? አጭር አጣጠር ያለ ሀይለ ኢየሱስ ግርማ ነው። ድምፁ በጣም በጣም ብሔራዊ ቲያትር ስንሰራ በፖሊስ ኦርኬስትራ አምባሳደሩ ቁጭ ብሎ ብርክ ብሎ ሄዶ አቅፎት አብሮት እንትን ያለው እንደሱ እንደሱ አይነቶቹ ለሱዳን ዘፈን ትልቅ አስተዋጽኦ ሰርተዋል። የሱዳን ዘፈን ወደ እኛ መጥቷል። እዚህ ላይ ግን እኛ ብቻ አይደለም። ያን ጊዜ የነበሩት የሱዳን ዘፋኞች እነ መሐመድ ወርዲ፣ እነ ሰይድ ከሊፋ፣ እነ አብደልለቲፍ አልካብሊ ወዘተ የኢትዮጵያን ስራዎች ይሰሩ ነበር። አሁን ሰይድ ከሊፋ ማን ነው የጤና ስጥልኝ የሚለው ነው የሚጫወተው። እሱ አሁን ህይወት እንደ ሸክላ እንዴት አድርጎ ነው የሚጫወተው? እና እንደዚህ እንደዚህ አይነቶቹ አገናኝተውናል የኢትዮጵያን ህዝብና
የሱዳንን ህዝብ እንዲህ መቆራኙ ድልድዮች ናቸው ጥበብ ሰዎች በወንዝ ብቻ ሳይሆን በኪነ ጥበብም ነው የተሳሰረው በብዙ ነገር ያው በብዙ ነገር እንዴው እንደ መጨረሻ አንድ ሐሳብ ባነሳ ደስ ይለኛል ምናልባት ከዚህም ጋር ይያያዝ ይችላል ፋዘር ምናልባት ከዚህ በኋላ ለመገናኛ ብዙሃን ቃለ ምልልስ ለመስጠት ልብህ ባይፈቅድ ወይም ደግሞ ድሉ ባይኖርህ ለመጨረሻ ጊዜ ይሄ የምታወራው ቢሆን ከዚህ ቀጥሎ ለመገናኛ ብዙሃን ምንም ባታደርግ ምንም ኢንተርቪው ባይኖርህ ለመጨረሻ ጊዜ አንደኛ ለኢትዮጵያውያን ወጣቶች ምን መልእክት ታስተላልፋለህ? ሁለተኛ ለኢትዮጵያ ለራስዋስ ምን ልትላት ትወዳለህ? የከበር ጥያቄ ነው። እስካሁን ድረስ ለፍፋይ ላክ ኔታውን ዝም ትላታለህ የሚለው ነገር አይታየኝ። እሺ ጣር ላይ የሚያሉ ስለ ኢትዮጵያን አድኗት ይያልኩ ነው ጮሁ። ይሄን ልታቆፈልህ ኢትዮጵያን አድኗት ከሀገር ወዲያ ጸጋ ከሀገር ወዲያ ክብር ከሀገርም ኢትዮጵያ እናት ሀገር ፍቅር ይያልኩ ነው የምናገረው እስከመጨረሻው ድረስ። ገና ብዙ ይነገርላታል። ብዙ ይነገርላታል። ይሄን ወጣትም አሁንም እንደገና ደግመደጋግ መስል በተለይ እኔ አደራመለው መመራነ ነው። ከእግዚአብሔር በታች ሰውን የሚፈጥሩ መመራን ናቸው። መመራን አራሳቸው ሪሰርች አድርጉ ኢትዮጵያን ታሪክ ያንብቡ። ዛሬ ጥሩ ጥሩ ቤተ መጻሕፍቶች ተከፍተዋል። የኢትዮጵያን ታሪክ ይዳስሱ ያንብቡና ያንን አምጥተው ለተማሪዎቻቸው ከታች ካሉ ጀምሮ አፍሱላቸው። ያን ጊዜ አሁን በልጅነቱ ቃሚ በቃሚ ሲጋራ ጫሽ ሆነ ሁሉ እርግፍ አድርገው ወደ ኢትዮጵያ አንድነት ወደ ኢትዮጵያ ህብረት ወደ ኢትዮጵያ ፍቅር ነው የሚሄደው። ይሄንን እቀጥልበታለሁ አልተውም እስከመጨረሻይቱ ቀን ድረስ። ይላው የኢትዮጵያ ጋዜጠኞች የኢትዮጵያ ጋዜጠኞች ኢትዮጵያን ወቋት ነው ማለት ከመናገራችሁ በፊት ይቅርታ እናንተን አይደለም አይጥሩ ከመናገራችሁ በፊት ኢትዮጵያን ወቋት ነው ትላንት እንዴት ነበረች ዛሬስ እንደምንነች የሚለው ነገር ሁሉ ይውላት ይውላት። አሁንም ችግር አለ ችግሩም እንዲገፈፍ ይውላት። ህብረት አንድነት ፍቅር ሰላም አብሮ እንዲጓዝ ከኛ ጋር ይውላት። ያለው የሰላም ባቡር ሁሉንም አቅፎ መሄድ የለበትም እንክርዳድ ከስንዴው መለየት አለበት። እንክርዳዱን አራክፎ ስንዴውን ይዞ መቀጠል አለበት። ለኢትዮጵያ ሰላም ፍቅር ህብረት አንድነት ሰላም ፍቅር ህብረት አንድነት ከነጻነት ጋር ነው መጓዝ ያለበት። ይሄ ካለ ሁሉም አለ አይደለም? ልክ ነው እነሱ ነው ተከክል ነው በጣም ነው ምናመሰግነው በእውነት። ያው ሰዓቱ አይበቃንም የረጅም አመት የሥራ ልምድ የህይወት ጉዞ ነው ያነሳ ነውና በጣም ነው ምናመሰግነው አክብረህን ስቱዲዮአችን መጥተህ ይሄን የመሰለ ድንቅ ድንቅ ሐሳቦችን ስላከፈልከን ከልብ እናመሰግናለን። አዲስ አመት ነው 2017 እንግዲህ ዛሬ ጀምረናል። ስለዚህ ለአዲስ አመት የመልካም ምኞትን ገለጸልንና ፕሮግራማችንን እንድንቋጭ ይቅርብ። መጀመሪያ እንደተናገርኩት አዲሱ አመት 2017 አዲሱ አመት በርሳሳ ዘመነ ማቴዎስ ነው አይደል? ይገባ መሰለኛው ዘመነ ማቴዎስ። አዎ ዘመነ ማቴዎስ ነው። በማቴዎስ ወራት ዓለም ሰላምናት ብሔራዊ ቲያትር ካሁን በፊት ጀምሮታል ኮኝ ዓለም ብቻ ከኢትዮጵያ ጀምሮ ዓለም ሰላም ትሁን በዚያ በመላው ዓለም ጥሩ አይደለም አይደል? እንሰማው ነገር አዎ ኢየሩሳሌም እንኳን ኢየሱስ ያለበት ሀገር የቆሰለች ነው ያለችውና የሰላም ምድር የሰላም አገር የሰላም ዘመን እንዲሆን እንፈልጋለን። ሁላችንም በዚህ ዘመን በተለይ ለኢትዮጵያ እንቆምላት አንደበታችን አንድ በየብሔር ብሔረሰባችን ብሔር ብሔረሰቦች አንድ ነን አንድነት ልጆች ነን ምን ነው ሁሉ ጊዜ ሲዘምር ደማችን አንድ ነው ቋንቋችን ታሪካችን አንድ ነው ታሪካችን የዚች እናት ሀገራችን ታሪክ አንድ ነው። ያንን ይዘን በዚህ ማመት ታሪክ እንስራ። በመላው ኢትዮጵያ እንግዲህ ጎጃም ጎንደር ወሎ ደሴ ከፋ ግሚራ ኩሎ ኮንታል ሁሉም ሀገር አንድነት ፍቅር ሰላም ከዚህ ያለው ወደዚህ ይሄድ እዛ ያለው ወደዚህ ይመጣ ትስስራችን ቁርኝታችን ለዚህች ሀገር አንድ የሰላም ፍቅር የሰላም የፍቅር ችቦን አብራ በዛው ጥሩ አንድነታችን ህብረታችን ፍቅራችን ይቀጣጠል ለመላው ዓለም እናብስር ሰላም ነን ብለን ከዛ በኋላ ወደ ምርት ነው የምንሄደው አይደል እ ወደ እድገት ነው የምንሄደው። ይሄን ነው ማበስረው ነው ለዚህች አመት። ክብር ለእግዚአብሔር። አሜን። እናመሰግናለን አንጋፋው አርቲስት ዘርፈ ብዙ የኪነ ጥበብ ባለሙያ እንደገና ደግሞ የበርካታ ምናልባት የብዙ ሺ
የኪነ ጥበብ ሰዎች የሙያ አባት የሆንከው የክቡር ዶክተር ፋዘር ጋሽ ተስፋዬ አበበ እዚህ ኤንቢሲ ኢትዮጵያ ስቱዲዮ መጣ። የ2017 ዓመተ ምህረት የመጀመሪያዋ ቀን ላይ እንዲህ ያለ ውብ ቆይታ እንድናደርግ ፈቃድህ ስለሆነና መሰግናለን። እግዚአብሔር ደግሞ አብስቶ እድሜና ጤና እንዲሰጥህ ደግሞ እኛም ድጋሚ ምንገናኝበት እድል እንዲመቻች ደግሞ እንመኝልሃለን። በጣም አርገን እናመሰግናለን። እኔም አመሰግናችኋለሁ። እናንተም አዲስ ዓመት አዲስ ስራ አዲስ ውጤት አዲስ ድል እንደምትቀዳጁበት አምናለሁ። እናመሰግናለን። ተመልካቾቻችን ቀደም ሲል ከአንጋፋ አርቲስት ከፋዘር ጋራ ያፋዘር ሚለው ስም ስለሆነ ለኛም ቀድሞ ይመጣልንና የተገባውም ያደረገነው ቆይታ ይሄንኑ ይመስል ነበር። ቀሪ ባል ፕሮግራሞቻችን በየዘርፉ በየፈርጁ ወለናንተ መድረሳቸውን ይቀጥላሉ። በያላችሁበት በድጋሚ መልካም አዲስ አመት። Ethiopia hagerachin Ethiopia hagerachin Ethiopia enatachin betam yakoranyal Ethiopiawinete yehageri fikr setso besmete anchi netanet boyetarikawdma ዝናሽ ተሰራጭቶ ባለም የተሰማ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ስንልሽ ይጣፍጣል ስም ኢትዮጵያ ስንልሽ ይጣፍጣል ስም